بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، وندموش توش، السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. بلفو سامنت يا 40 النووية ويم يا إمام النووي 4 حديثوش يهزقوا بات المصحف. يمجمرون حديث الأعمال بالنيات ويم سراوش هلو با نيانو ويم دقمو با ترو من نساساتنا بها السابلي تمسرتونو لسرو يمي قباتشو ويم ولتنيو رد فلاي تكمتو وإنما لكل امرئ ما نوا إيان داندو سو دقمو يميا قنيو ينيتوننا ياسبون بچانو يمي لو رئيس هونوت حديث لاي بتام ببزو بعلماءك يهنن حديث يتلايو مصاحف وتشاچو لاي عندما جمرى عندما غبيا يادرغوت عندما السالم امام البخاري رحمه الله تكسن يصافو مصاحف يميجمرو يا صحيح بخاري ميبالو ويم دغمو النبي صلى الله عليه وسلم صحيح يهنو حديثوچن يزغببتن مصاحف رئسو كتاب بدء الوحي ويم يوحي قداي كالله سبحانه وتعالى يميمتان ملئكت نبي صلى الله عليه وسلم انديت نبرمي قبلوت يميلون قداي يمينا قربتن باب سايكر با إنما الأعمال بالنيات بميلو كتاب بزيه بحديث مجمرون أسملكتن يتلايو نقرو چنتنا يغرن نبه لزاري كلفو أهنم إنما الأعمال بالنيات سراوش بها السابلة يتمسرت هونونو يمسرت عند سويو أستساسب ناتشو ويمدقمو عند سراسي السرى بتككل أسبوبت علموبت لسرى يقبال بها السابلة يتمسرت هونو يمسرت بلو يمجمرو قداي أهنم بزو ليلة عندان تنتاني وشميفلقوت هونو سلاقين يهود يتلايو كزيه غارا إنما الأعمال بالنيات كميلو غارا يتيازو عندان نتبوشن إن شاء الله النايلن بمجمرا لزاري ياسادر نونا النايو اللنيالنو كفل وإنما لكل امرئ ما نوا يمينو ليان دان دوسو ينيتون انجي ليلا آياغن يمينو ياسبون ياللمون ياكدون يوسنوننا بتككل وستو ارقد ان يهونو بزي ملكونو يهن نگر لسراو ياسبكوت بالو ملكو ياسبلت نگر انجي لليلا نگر منم ليلا اجر آياغن يم ليلا نگر آياغن يم اندى مالتنو يا ياسبلت نگر نوم ياغن يو اندى مالتنو بهولتو نگگر محاكل من دنو ياللو ليونت مجمرا السون مايت قد دلال مالتنو انداندو چو ليونت يلوم ولتهم عندو عندون لما رقاقتنا لما كبدنو يتناقروا تلال نقرقن كنبي صلى الله عليه وسلم ينققراوي بحري سن النساقن دققموش نقر بزواي قن بتلي قالاتو چندزي بتعام يتورى الرسولنا يتلايو أقباب نورو اتشو كتدقاقمو بنبي صلى الله عليه وسلم اندبت ليلا عندي هنا قديتا مستر لنورو اتشو يقبال سلازي لمن عندنا بزو قالاتوش آيا بزو النبي صلى الله عليه وسلم عندهم يا نبي صلى الله عليه وسلم نبي نت مرقا قيش أكون ونقر عندو بتنش قالاتوش بتعام بزو ملكتوشين يما استلالف بكاتاتشون قوان الله سبحانه وتعالى بدن بادرقو ستواتشوال سلازي كذاك قوان قوان كالله سبحانه وتعالى كتستاتشو تأمراو يهونيتا بتنش قالاتوش بزو ملكتن مقلز اميشلو يميتشلو باتوني تاني قال اوتيا جوامع الكلمي لوتان من مالتنا يا
نغغروش سبسب تسطاچو معناتنو بتنش قالات بزو معنى وي بزو ترغم ازل يهونو ملكتوچن ماستلالف يچنا كزي اكوايا ሁለቱ انما الاعمال بالنيات تبلو وانما لكل امرئ ما نوى يميل يتلايو قالاتوچ ውስጥ የተገባባበት ወይም የገባበት የሆነውን ሁለት አረፍተ ነገሮች ሁለቱም ሐሳባቸው አንድ ነው ማለት ይከብዳል ስለዚህ የቋንቋ ሰዎችም የፍቅህ ሰዎችም ሌሎችም ተራባርበው እስኪ ያለውን ልዩነት በደንብ እናውጣው ብለው በጣም ብዙዎቹ ግልጽ አድርገው ካወጡት ለምሳሌ الجامع جامع الاحكام ويم دغمو العلوم والحكم يميل يا 40 النوويان هولت فوليوم شرح يا درجا ابن رجب يميبال عالم الله اندزيوم دغمو ليلوچم ب 40 النوويا لاي بتام بزو يسروت سوتش قالو كذا وسط بقرب غزي كالفوت علماءوچاچن شيخ عثيمين رحمه الله ناتشو عند فوليوم ويم عند مجلد 40 النوويا شرح حالاتشو ليلوچم بتام بزو سوتش 40 النوويان شرح ارغوتال بتام بزو قطراچو بزو نو بتام غوله كهونوتنا كميتاوقوت نو هيناو انا اذا اكبابي لاي كتتقسوت مصحافوچ اندايهوت من يلالو يمجمراو انما الاعمال بالنيات يميلو كسراو غا بتهيازا بتشا نو كسراو غا بتهيازا مالت انما الاعمال بالنيات سراوچ بحساب لاي የተመሰረቱ ናቸው ማለት ነው ትርጉሙ ሐሳብን ተከትለው ነው የሚሄዱት ስራዎች ማለት ነው ወይም በሐሳብ ላይ ተመስርተው ነው ሊሰሩ የሚገባቸው በአቋም ላይ ተመስርተው ነው ሊሰሩ የሚገባቸው እንደማለት ነው ከዛ ሁለተኛው ላይ ግን ስንመጣ ወኢነማ ሊኩል ምርኢ ማነዋ የሚለው ግን የተሰሩት ስራዎች ምንዳቸው ነው የሚመለከተው ይሆናል ማለት ነው ምንዳዎቻቸው ደግሞ እንደ ሐሳቦቻቸው ነው ስለዚህ ሁለቱ በጣም ረቂቅ የሆነና በጣም አገላለጹ በጣም ግልጽ በሆነ አይነት መልኩ የተቀመጠበት ሁኔታ ነው። የመጀመሪያው ስራዎች በሐሳብ ላይ መመስረት እንዳለባቸው በጽናት ላይ በአቋም ላይ መነሳሳት እንዳለባቸው የሚያሳይ ነው። ከዛ በኋላ ግን ሁለተኛው ሐሳብ ግን ያ ሰውየው የተነሳለት ዓላማን ታይቶ በዛም ልክ ነው አጅር የሚሰጠው ለማለት ነው። ከዛ የሰው ልጅ እንዴት ነው የሚነሳው ስራው ላይ እንዴት ነው የሚነሳው የሚለው ላይ እናያለን። ከዛ በፊት ግን አሁንም ከዚሁ ጋራ በተያያዘ የምናያቸው ነገሮች انما الاعمال የሚለው ላይ اعمال የሚለው ትንሽ መገለጽ አለበት ምን ማለት ነው اعمال በአረብኛ عمل ማለት በስራ ማለት ነው በአረብኛ اعمال ማለት ደግሞ የስራዎች ማለት ነው የስራ ብዙ መገለጫው اعمال ይባላል በአረብኛ ስራ የሚለው ግን በእስላም ስራ የሚለው እንደ ሙስሊም ሶስት ነገሮችን ያካትታል በእስልምና ሶስት ነገሮችን ያካትታል ስራ የሚባለው ነገር አንደኛው የስራ ፓርት ወይም የስራ አካል ኢነመ ለአማሉ ስንል የመጀመሪያውና አንደኛው ስራ ከሚያካትታቸው ነገሮች አንዱ በአካል የሚሰሩ ስራዎችን ነው በአካል በእጅ በአይን በተለያዩ የተለያዩ የሰውነት አካላችን የሚሰሩ በእግራችን በአፍንጫችን በጆሮአችን በአይናችን በተለያዩ የሰውነት አካላችን ይሄ አልጀዋሪህ ይሉታል በአረብኛ የአካላችን ማለት በእንደነዚህ አይነት ነገሮች የሚሰሩ ነገሮችን አንድ ግሩፕ አርገው ነው የሚያዩአቸው በዛ ላይ የተለያዩ በዚህ የሚሰራ የሚባሉ የተለያዩ ከዒባዳ ጋር የተያዙ ነገሮች አሉ ሌላ ሁለተኛ ለብቻ ከሥራ አካል አንዱ ቢሆንም ነገር ግን እንዳሳሳቢነቱና እንዳስፈላጊነቱ እንደዚሁም ደግሞ ከሥራ አካልም እንደሆነ ታይቶ ሁለተኛው ንግግሮች እንደ ሥራ ታይተዋል ንግግር ስለዚህ ሥራ ሲባል የእንቅስቃሴ ወይም የአካል የሆኑ ነገሮችን ብቻ ሳይሆን በመላሰም ወይም በንግግርም ደረጃ ያሉ አብረው ተካተዋል ማለት ነው በንግግር ደረጃ ያሉ ስለዚህ ሁለት የሥራዎች ግሩፕ እናገኛለን አንደኛው የአካል ሥራዎች ናቸው ኢነመ ለአማሉ ስንል በሸሪዓው ላይ ሥራዎች በሐሳብ ላይ በጽናት ላይ በእቅድ ላይ እንደዚሁም ደግሞ በንያ ነው መመስረት ያለባቸው ስንል ሥራ የሚለው የሰውነት የአካል ሥራዎችን ይዛል
ሁለተኛው ደግሞ የንግግርን ይዛል ንግግርን ለብቻ ለምን ማውጣት አስፈልገ ከተባለ አንዳንዶች ንግግር ከስራ ይገባል ወይስ አይገባም በተለይ በነብዩ ሰለላሁ ዐለይሂ ወሰለም ላይ ለምሳሌ አንድ ነገር ነብዩ ሰለላሁ ዐለይሂ ወሰለም ቢናገሩና ያን ነገር ግን የሚቀረን ነገር ቢሰሩ ለምሳሌ ስራቸውን ነው ምንወስደው ወይስ ንግግራቸውን የሚል አይነት ሐሳቦች ውስጥ ይገባሉ እና ከዛ በመነሳት ንግግርና ስራን ለብቻ መለየት አስፈልጊ ነው አይደለም የሚለው ይሄ ሌላ ጊዜ እንደ አህካም ወይም ይሄ በህግጋት ደረጃ ሐላል ሐራም ወይም ዋጅብ የመሳሰሉት ነገሮችን سنነጋገር ኢንሻአላህ እዛ ላይ የነብዩ ሰለላሁ ዐለይሂ ወሰለም ንግግርና ስራ የሚለው ላይ በሱና በተመለከተ በሰፊው እናወራበታለን ነገር ግን አሁን ግን ሌላው ምላስን ስራን የምላስን ስራ ከሌላው የሰውነት ስራ ለየት ተደርጎ የወጣበት ምክንያት ሌላው ሲገልጹ አደገኛነቱ ነው ብዛቱ አንደኛ ከሌላው የሰውነት ስራ ጋር ሲነጻጸር በጣም የተለየ ሆኖ ተገኝቷል አንዳንዴ ምላስ በጣም ትንሽ ቃል ተናገርና ነገር ግን ምናልባት በእጅም በግርም ምናምን ሰውየው ብዙ አመት ሊሰራው የማይችለውን ነገር ጥሩ ነገር ልታመጣም ትችላለች አንዳንዴም ነው ጣጣ ልታመጣበት ትችላለች መጥፎም ነገር ልታመጣበት ትችላለች ስለዚህ የንግግርን ነገር ለብቻ ይታያል ተብሎ ከሥራዎች በሁለተኛ ደረጃ ንግግርን ለብቻ ለይተው አይተውታል እና ይሄም እንደዛው በንያ ላይ ተመሰረተ ነው ስለዚህ አንዳንዴ ይሄም በተለይ እዚች ላይ ኢንሻአላህ በደንብ ረገጥ አድርገን እንነጋገርበታለን ሰዎች አንዳንዴ የተለያዩ ነገሮችን ይናገሩና ከዛ በኋላ ከሌኮ ልቡ ጥሩ ነው ይባላል ከሌኮ የዋህ ነው ነው እንዳመጣለት ይናገራል እንጂ ሱኮ ጥሩ ሰው ነው እና የሚባል ነገር አለ ይሄ ነገር መታየት አለበት እንደ ንግግር ግን ሰውየው አላህ Subhanahu Wa Ta'ala ከንያው ጋር በተያዘ ሊተሳሰቡ የሚችላቸው ነገሮች አሉ የሉም የሚለው የግድ መታየት አለበት እንጂ ዝም ብሎ ሰዎች በሚሉት እና በሚፈርዱት አይደለም ሊሄድም ይችላል አንዳንዱ ንግግር የሚያስይዘው ሊሆን ይችላል ወደፊት ኢንሻአላህ ዝርዝሩ ስንመጣ እናያቸዋለን አንዳንድ የሚያስይዙ የሆኑ ሰውየውን ሊያስጠይቁት የሚችሉ የተለያዩ ንግግሮች አሉ አንዳንዱ በህግ ሊያስይዘው ይችላል አንዳንዱ ሊያስገርፈው ሊያስቀጣው ይችላል የፈለገ ነገር ቢል እንኳን ማለት ነው ስቀልድ ነው ቢልም የውህነኝ ቢልም ወይም ሌላ ሰውን በጣም ብዙ ሰዎች ሚሊዮን ሰዎችን ቢመሰክሩለትም ማለት ነው ግን ንግግር ነውና ያ ንግግሩ ደግሞ ህግ አለውና በእስላም ደረጃ ከሰራዎች ተካቷልና ስለዚህ ይሄ ያልከው ነገር ከዚ አንጻር በእስልምና እንዲ ነው የሚታየው ተብሎ የሚገለጽበት ሁኔታ አለ ሌላው ሶስተኛውና የመጨረሻው የሥራ አይነት ተብሎ የታሰበው ልብ ነው ልብ ራሱ እንደዛው የልብ ሥራዎች የሚባሉ አሉና እንደዛው የልብ ሥራን ለብቻ እንደ ሥራ ነው የሚቆጠረው ለምሳሌ እንደ ሁስነ ዘን እንደ ኢማን ራሱ በአላህ Subhanahu Wa Ta'ala ሳያየው አንድ ሰው ሳይጨብጠው ሳይዳሰሰው ማመን የሚለው علم الغيب የሚለው ሥራ ነው ማመን የሚለው ራሱ ሁለተኛ ወደ ሰዎች አካባቢ ስንመጣ አላህም ጋር ስንመጣ መውደድ የሚለው እንደ መውደድ የሚባሉት እንደ ማፍቀር የሚባሉት እንደ መጥላት የሚባሉት ሁስነ ዘን መልካም አስተሳሰብ መልካም እይታ በሆነ ሰው ላይ ጥሩ የሆነ እይታ ሲኖር ወይም በተቃራኒው ደግሞ ጥላቻ حقد مدفوع حسد عند مقنينت يمساسلوت ነገሮች በሙሉ ከልብ ጋራ ግንኙነት ያላቸው ናቸው ጥሩም በሆኑ ቁጥር እንደዛውም መጥፎም በሆኑ ቁጥር እንደ ሰውየው ደግሞ አስተሳሰብ ፍቅር ሲያፈቀር ምንድን አስቦ ነው ራሱ ንያ ያስፈልገዋል ራሱ የንያ ቦታ ልብ ነው ብለናል እንደገና የልብ ስራዎችንም በሚሰራበት ወቅት በዛው በልቡ ደግሞ አንዳንዴ ምን ሊያደርግ ይገባል ማለት ነው በልብም በሚሰራበታቸው ጉዳዮች ላይ ንያውን ከየትኛውን አስቦ ነው ያደረገው የሚለውን ይታይበታል ማለት ነው ምናልባት ሰዎች ጋር በተለያየ አክት ለሰዎች ግልጽ ላይሆን ይችላል ይሄ የንያ ነገር ሁልጊዜም ማለት ነው ምክንያቱም የንያ ነገር ሁልጊዜም የልብ ነገር ስለሆነ ልብን ደግሞ ቀዶ ያየም የሚኖርም ስለማይኖር ፍርዱ የሚሆነው ወደ አላህ ነው Subhanahu Wa Ta'ala አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው ስለዚህ ምናልባት ሰውየው እዚ ጋር ለምሳሌ ከልብ ስራዎች ከሆነት ኹሹዕ ነው خشوع يلب سراه هو ግን አንዳንዴ ሰዎችን ለማደናገርም خشوع የሚመስል ነገር ሊያሳይም ይችላል ሰው ልጅ
لمسالي بتعم دزي مكوما ترى نجار لي أساي يشلال كخشوع بارت لا يهوني يشلال السوب كأدل لمم كخشوع بارت أدل لمه سونا توني ثلاي نجار ما درج كلب جارة هذا نونا نجار جن لبولا عندي وهي بيالكس عندنا دي مالكس رسول أساي يني يشلال وهي هون نجار دزي أنا ث نجار وشل أدر جو راسو جن يا نجار كني يا جارا من متقبت وقت يوشت ليون يشلال عندنا دي بامارينيا من مبنى يا زومبا مبنى جرال سوى ألك سنجي ألك سوغب كلب بولاي هوني شلا وين من دا يوسف قداي وش يوسف يا يوسف وندم وش يا يوسف انتنوست وروروت وجاءوا أباهم عشاء يبكونوا ميلو إيا ألك سو متونوا ميلو ويني ويني يالون يا متوس بدن بك وندم وشن عطان منام بلو كبروا بلو بلو غرقادو ستلوت مالت سلازي يمي عليك اسبت ويتلاقي عينات خشوع ميمسلونا ويم مفرات ميمسلونا قروش مياسا يبت ونيتا ينوران نقرقن لا يهوني چلال نا يهنن يمي لي يومانو الله سبحانه وتعالى بچام سلازي النزيه يلب سراوش بمولو عند الزاو كمنوست إقبالو يتلاقيو بتقام بزوناتشو يلب سراوش بنقراتش اللي كنبيو صلى الله عليه وسلم النا كالله سبحانه وتعالى يقرآن كتاب كقرآنو لي يتوت أتو بلو وده سلاسة يميهونو عالي موش بساودي أكبابي كقبز كمسا سلو التوت أتو ينبي صلى الله عليه وسلم بحري وش بلو نزين بسوست نقر وش كفلو مالتنو عندنا يساون نتسرا ولتنيا يملاس سرا سوستنيا دقمو يلب سرا وش بلو كفافلوت وده عسرا منها من شينو بحري وش ياوتوت بيان داندو لاي مالتنو أوتتو እያንዳንዱን ባህሪ ከቁርአን ምን ያህል ተገልጿል በዚህ ጉዳይ ላይ ምን ያህል የነብዩ ሰለላሁ ዐለይሂ ወሰለም ሱና ገልጾታል ምን ያህል ብለው 13 ቮሊዩም በጣም ግን ተላልቅ ማለት ኪታቡ በጣም ተላልቅ ነው 13 ቮሊዩም ነው ወይም ሙጀለድ ነው ኪታቡ ሚና ነዝራቱ النعيم في مكارم اخلاق الرسول الكريم يعني ነዝራቱ النعيم ግልጽ የሆነ የሚታይ የሆነ ለሰዎች እንደው ብልጭ ያለና ሰዎች ሊታይ ሊያዩትና ሊያከብሩት እንዲሁም ሊሰሩበት የሚገባ የሆነ ሊሰሩበት የሚገባ የሆነ ነገር ከነብዩ ሰለላሁ ዐለይሂ ወሰለም ባህሪዎች የሚል ነው እና አልሐሰና መልካም የሆኑ ባህሪዎች ብለው ነው ያወጡት ከዛ በተቃራኒው ደግሞ አስፋቱል መዝሙማ ይሄንን ደግሞ የሚጋጩ የተቃራኒ የሆኑ መጥፎ ሐሳቦች ደግሞ ተብለው ለብቻ እንደዛው በእንደዚሁ ለብቻው ሌላ ቮሊዩሞች አድርገውላቸው በጣም በጣም የሚገርም መጽሐፍ አለና ይሄ በተለይ طالب العلم ሆነ በደንብ ኪታብ ማንበብ የሚችል ሰው ይሄንን ኪታብ እኔ እመረዋለሁ ነዝራቱ النعيم في مكارم اخلاق الرسول الكريم የሚል ኪታብ ነው 13 ቮሊዩም ነው 30 ምናምን ሰዎች ናቸው የሰሩበት شيخ بن حميد بن بالوت يا امام خطيب يا مكه باهونو ساعات قالو كم يبالوت تعلق خطبه ادراجيوچ توپو لا يمقمطوت است اندو نو انا اسو نو وانا مري هونولاچو يسروت كذا بوحالا بوستو گن اندالكواچو كغبصم كتلايو علماوچ بتام قالو يبالوت تعلق علماوچ يتساتفوبت ناتچو تنشو يمچرشا درجه بزي مصحف لا يتساتفوت دوكتريت يالاچو سوش ناتچو انا كذا بلاي انا بتام በጥሩ ሁኔታ ነው የሰሩት እና እዛ ላይ ይሄንን ነገሮች ይሄ የልብ ስራዎችን የመሳሰሉትን ብለው ያስቀመጡት ብዛቱ ይሄ ነው ተብሎ እነሱ ያስቀመጡት ራሱ አልቻልንም ከዚህ በላይ አልቻልንም ብለው ነው ግን በጣም ሌላም ይሄድ ይችላሉ በታይ በጣም ብዙ ሊሰራበት የሚችል ነው ማለት ነው طيب كذي بوحالا يمن متاو اهون وانما لكل امرئ ما نوى ياندندو سو ينيتهون نو يمياغنيو انجي ليلا اياغنيو معنات قدام اندالكوت ينيتهون نو مياغنيو يمنلو نيا يميلو نغر ما نو مياقو بلنا الله نو سبحانه وتعالى مياقو سلازي الله سبحانه وتعالى يمياقو كهونا exactun tikkulun no malatno allah subhanahu wa ta'ala yemiyaqaw sawyew minalbat lesewoch minamen miyasayew lelal yihon ichilal qedim balno meseret neger gin allah ga subhanahu wa ta'ala yanin madreg aychil miknatum allah subhanahu wa ta'ala hullunum yawqal selezi
በተለይ ከኢማን ጋር ባለፈው እንደገለጽኩት ከዲን ጋር በተያያዙ ስራዎቻችን ላይ በጣም በጣም ልንጠነቀቅ ይገባል ምክንያቱም አላህ ቁርአን ላይ يخادعون الله ايلان ولات مندنو الله لمشاور يموكرالو نو ميلو الله كن ايتشالال وينو يموكرالو نو انجي ايتشلوم بفصوم ايتشلوم سلازي لك اند ليلوچو اهو نيلاو طلات يا اسلام طلات يهونو سوچ مندنو ميلاچو الله سبحانه يريدون ان يطفئوا نور الله بافواههم ميلاچو በሌላው አያት ላይ يريدون ليطفئوا نور الله بافواههم ምን ማለት ነው ያአላህን ብርሃን በአፋቸው ሊያጠፉት ይፈልጋሉ እፍፍ ይያሉ ማለት ነው ምን ነገር ነው እንኳን ያአላህን Subhanahu Wa Ta'ala ብርሃን እቺ ራሳቸው እንኳን የሰሩትን አምፖል ብርሃን እንኳን እፍ ብለው ማጥፋት አይችሉም ስለዚህ የማይሆንና የማይቻል ነገር ነው ማለት ነው አሁንም ከኒያ ጋር በተያያዘ አላህን Subhanahu Wa Ta'ala መሸወድ በፍጹም አይቻልም በፍጹም ስለዚህ ትልቁ ነገር ያለው ከአላህ ጋር ስለሆነ በእስላም ጉዳይ በኢማን ጉዳይ በዲን ጉዳይ በእስላም ላይ ባሉ የተለያዩ የዒባዳና የተለያዩ ነገሮች ላይ አላህ ጋር Subhanahu Wa Ta'ala ነው ተስስቡና ሰውየው ያቺን ንያውን ሊያቃት ይገባል በትክክል እኔ አጥርቻለሁ ያለሁት አላህ በሚያቀው ምክንያቱም አላህን Subhanahu Wa Ta'ala መሸወድ ወይም ደግሞ አላህን Subhanahu Wa Ta'ala ማተለል አይቻልምና ማለት ነው በዚህ ጉዳይ ላይ ሰዎች የተለያዩ ናቸው አንደኛውና የመጀመረው አላህ Subhanahu Wa Ta'ala ይጠብቀንና ሁላችንም ስራን ይሰራል ግን ንያው የሚታየው ظاهر የሚታየው ስራዎቹ መልካም ይመስላሉ ስናያቸው ግን የሚሰራቸው ነገሮች በሙሉ ለይዩልኝ ለይስሙልኝ لا يوقلني يمساسلوت يهونبتنا سراو قراش الله غا سبحانه وتعالى منم اجر ما يسكن يهونال انداو وانجل يهونال الله فيت سبحانه وتعالى ما يستيقو مكناتو بما تاللو معناته ايه يمقرشا توب يرغطو نو بتام ادغنياو نو ايه ايه انداو كمن كميسيمو نو ايه بزو غزي ود منافقوچو يميهدو نو ويم الله لا لايون ويم وجهون የሙስሊም ነኝ እያለ ውስጡ ግን ከእስላም የራቀ ሰው ማለት ነው ወይም እስልምናውን የሚያስጠቃ ይሆነ ይሄ የሙናፊቆቹን ባህሪ ሲገልጽ ነው እንደነዚህ አይነቶች ውስጥ የሚገቡት ይሄ አንደኛው ነው ዝርዝሩን ኢንሻአላህ እንመጣበታለን ሌላው ሁለቱን የሚያቀላቅል ነው አንደኛው መልካም ሰራም ይሰራል እና ንያው ለአላህ ነው Subhanahu Wa Ta'ala ግን በዛው ልክ ደግሞ አላህን Subhanahu Wa Ta'ala አጅር እንዲሰጠው ይፈልገ በዛው ልክ ደግሞ በዛቹ በሚሰራት ደግሞ ዒባዳ ትንሽ ጥቅማጥቅም ማግኘት ይፈልጋል ይሄንንም ለብቻ አይተውታል ዑለማዎቹ ለምሳሌ ሰውየው ጂሃድ ፊ ሰቢልላህ ሊወጣ ይችላል ግን ጂሃድ ፊ ሰቢልላህ ወጥቶም ጂሃድ ላይ ባለበት ሁኔታ እንትን ይደረጋል ማለት የማሸነፍ ነገር ይከሰታል ስለዚህ ሲያሸንፉ ደግሞ ምን ያደርጋሉ ይወርሳሉ ገኒማ ይባላል ገኒማ ያገኛሉ ስለዚህ ሁለቱንም ቢያስብስ አንደሰው ጂሃድንም ፊሰቢልላህ አደርጋለሁ ስለዚህ ስለበናይን ድላ እንዲያገኝ አደርጋለሁኝ ሁለተኛ ደግሞ በጂሃዱ ላይ የሚገኙ የሆኑ የተለያዩ ቁሳቁሶች የዛ ደግሞ ተቋዳሽ ሆናለሁ ብሎ ቢያስብስ ይሄ አሁን ንያ ላይ ከሚቀላቀሉ ነገሮችና ዑለማዎቹ ዘንድ በጣም በጥንቃቄ የታዩ ናቸው ይሄን የሚመስሉ ብዙ ነገሮች አሉ። حج ለምሳሌ ሊያደርግ ይችላል ሰውየው حجም ያደርጋል ከሐጁ ጋር ደግሞ አብሮ የተለያዩ ቃዎችን ልገዛ ይላል ወይም የተለያዩ ነገሮችን ልሸጥ ይላል የተለያዩ ነገሮች ይዤ ልመጣ ይላል ከሐጁ ጋር በተያያዘ ስለዚህ ሁለት حاجهም حاجهትም ይላሉ አንዳንዶቹና حجም ያደርጋል حاجهም አለበት حاجهውንም ይወጣል ማለት ነው እዛ ቤተሰብ አለው ቤተሰቦቹን ሊያይ ነው ሌላም ሌላ እንደነዚህ አይነቶቹን ዑለማዎቹ በሁለት ነው የሚያዩት አንዳንዱ አስሉ ወይም ጋሊቡ የትኛው ነው ብለው ያያሉ ዋና አነሳሹ ከውስጡ በጣም ትልቁ የመጀመር አነሳሹ የትኛው ነው ብለው ያያሉ አነሳሹና ዋናው እንደ ኮመን ትልቅ ነገር አድርጎ የወሰደው እቺ የቅርቢቷን ጉዳይ ከሆነ ወደዛ ነው የሚጠቃለለው አላህ Subhanahu Wa Ta'ala ይሄንን አይቀበለው አይፈልግም ይሄን ግን እግረ መንገዱን ከሆነ ግን ይሄን ነገር የሚያደርገውና የተፈቀደ እስልምና ምራሱ ያዘዘለት ከሆነ
يا إن شاء الله تجروست يلاو ميلالو عندنا دو تشوجن ده النشافعي ليلو عندنا علماء وش ده مالو بفضل سو ميلالو بفضل سو إيه لعبادة كونه لعبادة إنه إيه ليته مسرات الله بس بقى لا بتشا لا بتشي سفرنجي إن ده زي وين لا بتشا لا بتشي رنجي لا قد ده ولاي بس مو يا نجار تراش بلبوس سايمت الله تدمو كمت أنا كسرت بلمس على جهار لايك قدام دالنو بست أوتا بمنام كمت الله تنجي راسه هيدوجن تسعت فوق هو السدة هم بلوغن هنا سبوغن كذا رجع أشجعاري نو ميلوال. سلذي إيه نهال أشجعاري نو بتشاغن وان ناوغن إيه هولت تينياو عند هولت تين يمجم مراو إيه منافق وتشيالنو يمجا يمجا رشة مدفوي هنا وبارت لاجن هذا اللي ميالو مالتنا. ليلو عبادنا عادة ويم عبادة يهونا نوجروتشننا እንደዚሁ በባህል የሚሰሩ ነገሮችን ለመለየት የሚደረጉ ነገሮች አሉ። ወይም ደግሞ ሁለት አይነት የዒባዳ አይነቶች ይሆኑና አንዱ ለምሳሌ ፈርድ ነው አንዱ ሱና ነው እሱን ለመለየት የሚደረጉ የሆኑ የውስጣዊ ሐሳቦች አሉ። ለምሳሌ አንድ ሰው አላሁ አክበር ብሎ ሁለት ረካዓትን ሲሰግድ ሁለት ረካዓ ፈጅርም ሊሆን ይችላል አይደል? ስለዚህ ፈጅር ነው ወይስ እሱን ለመለያ ነው? ወይም ደግሞ አዳ ምናም ይባለው ደግሞ አንድ አንድ ሰው ይበላል ሲበላ ግን مجبون يوددوا نوي بلاو مجب بكا يونت بكا نيتوا نوي بلاو مجب بلو نوي بلاو يعني من مالتنا مجبون لما بلاتنا من نيتوا مالت عند مجبنا يعني من مالتنا مجب بكا مجب النتون فالجوت يا مجب يودال سلازي مجب مبلات أسفل لقينه سون يتها وكانوا انتنو جن بتعم يا مجبن فكرنا يا مجبن قد دايجا بتها زب كانوا مي بلاو ليلاو جن መብላት ያለበት መሄድ መቆም ስላለበት አንዳንዴ ምን ይባል አንዳንድ አባባሎች አሉ ምንድነው የሚሉት አንዳንዱ የሚበላው ለመኖር ነው አንዳንዱ ደግሞ የሚኖረው ለመብላት ነው ሁለቱ በጣም የተለያዩ ናቸው ለመብላት መኖርና ለመኖር መብላት ለመኖር መብላት የሚሉት ምን አይነቱ ነው ሰውየው ያገኘውን ምግብ ወይም በጣም ከምግብ ጋር በተያያዘ አጭበርብሮም ይሁን ምናምን ምናምን ማግኘት አይፈልግም በተወሰነ ደረጃና ልቡን ምንድነው ስሙ ሰውነቱን የሚያቆምለት ከበሽታ ከተለያዩ ነገሮች ራሱን የሚጠብቅበትና ራሱን አደጋ ላይ ከመጣል በሚያስጥለው ሁኔታ በሽታ ላይም ላለመውደቅ ላለመራብና የመሳሰሉት የሚበለው እንደዛ ነይቶ ነው ይበለው ወኩሉ ወሽረቡ ከዛ በኋላ ደግሞ ምን ይነይትበታል በጣም ደስ የሚለው ደግሞ إهنن بلتوت قوي هنو سيابقا الله سبحانه وتعالى لا مسجنبت الله سبحانه وتعالى عبادة لا رقبت سو يو كالب الله يدك كماله بيته اللو كمت عالو مسجد اللو لألهن اسكمالت درجة كمقب قابت هذا اندزي عينتها السابقا هذا عجر يا قنيا يا يمجم روغن جست اندزي ونو يبلو عندان دعلموج عندان دعلموج بتام كاب الزهن بتام كاب الزهن يا عنداندي ودا ونجل ميغفافاو كهونه بزا بمغبو يتنسى ودا ونجل كهيده كمغبو غارا بتهيازم ونجلنيا يهونال يالو جن اذا درجه لا يدرس يخلال يتوسنه دمو منم اجر ياغنيم منم نغر ياغنيم نغر جن ايهنياو نيتو كبلاهون بهالا الله سبحانه وتعالى لا مسجنبت واما بنعمه ربك فحدث الله ايهنن ابلاني بلو ليناغربت لسوج اندزيوم دغمو الله قال سبحانه وتعالى بتيازا من يوم عبادة يهونو نقروتشن لا مسرع اندت انا كربت بلو يمياسبونو ليلو كذي قارا بتيازا يمج الرشان ما درقو سويو نية ياسبال نية ينوروال جن نية ونا سراو اللي ايالو عندان لبسالي عندان سراو اتشي سران حسابو وستو مياسبو ليلانو ለምሳሌ እንደ ቀልድ ሊያስብ ይችላል አንዳንዱ ወይም አንዳንዱ ስተት ሊያስብ ስተት እንደ ስተት በስተት ደረጃ ሊሆን ይችላል ያሰበው ያን ነገር የመሳሰሉት ግን ስራውና አሳቡ ምን ይሆናሉ ይለያያል ለምሳሌ ቅንብ እንዳልኩ ለምሳሌ በስተት አንዱ ይሄንን ነው እምገለው ብሎ ሽጉጡን አንስቶ ወይ መሳሪያውን አንስቶ ሊወረውር ይችላል ያሰበው አደን ለመምታት ነው جن من اللي من اللي متى يخلال سو اللي متى يخلال ويلي لا يلتسب الى ادى قال يدرس يخلال
ويم دقمو لغو مبالا لا بنيا درجة لمسالي عنداندي سويو نابلانجي منا من سيبال اي والله هالبلامي قال لم دوبتنا والله هالبلامي ونجي ربوتال بات عم بلاتي فلقا كذابو هلاقن چعن بلوت هرا بلا منا من سيبال من الان الشي بلو يمتعنا يبالا اندازي عينتون الله سبحانه وتعالى لغو يلوان اهن لبتشا متعبتان لو ان شاء الله تعالى لزاري انجدي رقد تعدرقن لنقاقربت ياسبكوت كنزي اقساموش ويب اهم كغلس قواتش وست بات عم بتشال المتعن الله سبحانه وتعالى اندي تبكان اندازي يوم دقمو الله سبحانه وتعالى كندن نسو اندايا درقن وستعشن اياسبن اندن ماربت ياسبكوت الله سبحانه وتعالى نياتشو يتبلاشو سووش باهرياتشو من اندهونا ياسكمت عندنا كزاوست عندن يو لمسالي صلاة بميكم بات واقتلال الله سبحانه وتعالى صلاة لي يأونات نياتشو تككلن يهونو سووش الله سبحانه وتعالى نو يمياسبوت نياتشو تككل صلاة يونسو الله أكبر كالبو هلا مكناتهم ولت سووش أبرو يسقدالو قالوا نبي صلى الله عليه وسلم قن عندن يو أجر عقين توهدال ليلان يو قن منهم أجر عقين ويمكا أجراتشو كسقدو تسووش مهكل يا أجراتشو ويم يسلاتون أجر ما 2% عقين تو مهدال يا 5% عقين تو مهدال ويم كذابتها عقين تو مهدال يمساسن منهم دقمو سايقين يمهدال عندهم الله يتبكان النا كالناتشو دقمو سووش هلو وجي هونو بمدفو عينة أستساسة بلاي تمسرتو بريا بمساسلو تمسرتو ليو اللي ندمو ميادر بوتك هونا وانجل هلو شمتو مهدو سووش هلو الله يتبكان النا مالك سلازي كزي وست الله سبحانه وتعالى النزيا سراتشون بمدفو قداي بمدفو أستساسة بلاي مسرتو يميسرو سووش اسم الكتوبة تام بزو يتناقراتش والو كذا وست عندو الله قدم كالقواتش وست الله النزيا سلاة بميسقلو بات وقت الله انما يسبو والو إلا وإذا قاموا إلى الصلاة قاموا كسالا إلا كسالا مالت من مالتنا صلاة تشون بميسقلو بات وقت سنفونو نمي قومت من دو صلاة واجب بالهنا لمن يسقلال بك صلاة ايات اللو نمي سروت سلازي ميسارو تارا لمدنو سيبال ويم سووش او اكابيا تشالو سووش لمسالي ميستولو تون تشلالش ويم نامن ويم يا مسلم جمعين ورالنا هلوم سلام ميساقد ادنيت السوء ايساقدم تابلو انتن دايبال يمسا سالوت يهين قدي من هنا مالثنو نياو لاي اهون تتسنو مامتاتي جمرا لهين اقر مالث لزينو نياس لدي يامن نقاقر يالبن كسويو أسفل لاغي ناتهم تمروت بدك كل لم دنو مساقدو بلو يأونت على همهون أو قوتنو مسرات يالبت إهين بيتشاد اللم ما نين يونم نقر صلاة عند مسالينو قل ليلام ليلام نقر إذن تمرت ممار عندان دي إسلام وي نقر وچن مسرات عندان سبسبا وچن مساتف يا إسلام وي سبسبا وچ لاي بزو وچاچن لمسالي بزو يا إسلام وي درجت نقر وچ بمن مسرات بات وقت عند موقتاتشن عند مجمراتشن عن هونم لمن عن نساساتشن لاي نياتشن لاي نو متايت يالبت مالا ونتنيا عن نساس ونتنيا هنا نياكا وستوكال لسويو إن إهي إنما الأعمال بالنيات ميلو وإنما لكل امرئ ما نوى ميلو قبتوت كالله مياقين يو أجرن يمساسلوتن أسفوت كوهننا قولون منون سيت أب عندي كاررقا لزانا قريمو تال سووش بالفو عندتنا قرنونو لسلطان بلاو من يادرقالو ما أتنا قرر يادرقالو بلنا راسات شونس كما سوات منا منا عند الزاو نياون أهنم كالله قابت هذا أجر ميلون فيت لفيت يتعدسو بفتسوم ليلو نغير يغرى لتالي انقلف منم ويم دغمو يهونا عندان دغن زبتتو لذا تتو لاسلام غداي مهد يمساسلوت بطام يغرى لتال لمن بقى عندي غلص هونو لتالنا مالك كتقلا قلبت نو تشغل نا لذين الله سبحانه وتعالى بصلاه مثالي سطان بليلوچ مثاليوچ አሉ አመጣቸዋለሁ ከዛ ውስጥ አንዱ ግን ይሄ ነው صلاه ላይ ምን ይላል الله سبحانه واذا قاموا الى الصلاه قاموا كسالا صلاة لا بميمت أبت وقتنا صلاة بميقوم أبت وقت بس انفنا لا يتمسرت صلاة ما ميساقلوت سنفو چونونا ميساقلوت بكا مالت ندو بك أرى صلاة يميل عينة السقاقر ميساقلوت مالت
عندنا يميلوا تناقوم لزانوا من الله سوى إذا قاموا إلى الصلاة قاموا كسالا يراؤون الناس سوتشن يا يلو مالت سوتش أيون يا لا يونيم سوتش يلو كونا بدن بيسجدال سوتش يلو كونا يسجدهم سوتش منام نزي كسوتش قيد هذا بابزين كذاب ولا ولا يذكرون الله إلا قليلا بذا بسجدتهاچو مست هنا كسال كسجدتهاچو وجي الله سبحانه وتعالى بتنشو انجا استاوسوتم مالت الله سبحانه وتعالى استاوسوتم اسموتم مالت هي بتام كبار نجر نو سلازي يهنن اينت باهريوچ ليمط ليمطولت ميچلو يسولج مجمرا اندا اندا تابال نو نيا يميلو لاي غولو لاي سيت سيادرغ نو بتككل كالله نو اجرو يميلو نجر بدم سياقاو نو ليلا ولا مثالي سلا انتن بمياوربت وقت سلا صدقه بمينا غربت وقت الله سبحانه وتعالى سوره البقره لا من الى يا ايها الذين امنوا الى ان انت بالله يامناچو سوچ هو لا تبطلوا صدقاتكم بالمن والاذى صدقاچون بمن بممصادقنا باذى ويم سوچن ከዛ ከሰደቃው ጋር በተያያዘ አዛ የሆነ ጥሩ ያልሆነ ንግግር በመናገር ለምሳሌ ይሄን የሰጠው እንዴት ነው አማረብህም ይላል ሰው ፊት አንዳንድ የሆነች ነገር ሰጥቶ ወይ መሳሰለ ወይም ደግሞ ምን ማለት ማለት መመጻደቅ እንደዚህ አርገን እንደዚህ ሰጠን መቼ የምስጋና እንኳን አደረጉልን መቼ ወረቀት ላኩልን መቼ የተሄደ ያ ነገር ያ ብር የተሄደ ይላል አንዳንድ ወይ መሳሰለ መጀመራ ይሄንን بر اني يسطحوت لا الله سبحانه وتعالى كهنا بالمن من مصادق يلبنيم اهين ستتشالو اهين اهين ارجالو اهين اهين يمساسلوتن بيي لناغر ايغباب ك صدقه غا بتيازه ايه ملكتوچو ناتشو سويو يا سراو لاي طرات الله يلهوم يميلون ما بتريا ناتشو الله سبحانه وتعالى مي نغرن يالو من يلال لا تبطلوا صدقاتكم بالمن والاذى كذا لمندنو اهينن انتن كالذي ينفق ماله رياء من مالتنا انزيا غنزباچون برياء ويم لا يولين اندميسطو عينت سوتش على مالها ايهنن بايل نوروني لرياء نو ادلم ميلون بدم بلا لا قورچ ليونال كن كزير اساچن غان دي ياز يادرغو تشي الله سبحانه وتعالى تشي ياسقمطاس نغرنا من على كالذي انزيا غنزباچون لا الله سبحانه وتعالى بلاو سايهون لسو يولين يسمولين بلاو عندما يسطوت سوت اتهونو بلو الله سبحانه وتعالى كذا كالذي ينفق ماله رياء الناس ولا يؤمن بالله واليوم الاخر سلا الله قداي الناس سلا مجرشا كان اسبو ادلم مالت الله غا ما غنيو اجر الله اخرا غا ما غنيو نجر الله بلو كالله غا بتياز اسبوت ادلم كذا عند النزي عينتوچون مثاليون كذا واغاچون ازاو سياسقمت ميلال كالذي ينفق ماله رياء الناس ولا يؤمن بالله واليوم الاخر فمثله على يزي عينتو مثاليو كمثل صفوان عند عند تلك طرب دينغاي هي قواطين دينغاي تلكو مالت اندزا عينت دينغاي لاي فمثله كمثل صفوان عليه تراب الى ولا عفر اللبات علي الاولى افر اللبت الناس تايو من يمسلال افر يالو مريت يمسلال افر يالو مريت يمسلال لا يون ستاي معناتنو فمثلو كمثل صفوان عليه تراب فاصابه وابل فتركه صلدا لا يقدرون على شيء مما كسبوا من معناتنو يهونا زناب بيمطا يهونا زناب بيمطا يا افر يا دينغاي لاي يان دينغاي من يادرغوال عفارون ياطبونا دينغايون نصا يارغوال سلازي مزرات هاتشلم بيزرابته مبقلا يشلم سلازي وطيتو من هنا مالتنو ازي عينتو دينغاي لاي ليزرو مياسبو سوج لياچدو ليكمرو مياسبو سوج حساباتو من هنا مالتنو كنتو هنا مالت الله سبحانه وتعالى بندزي عينت مثاليوچ يا ريا ان هي نغروچن بمنسرابت وقت الله سبحانه وتعالى ما سبنا ليلان ابرو ما سب يميلو نغر هي يولين يسمولين يمساسلوتن ما سب ادغاون بزي عينت ملكو ياسكمطوا ليلى عند مثالي لچمرنا ودم يقتلوا يهنالو الله سبحانه وتعالى اندزيو كجهاد غا بتيازا الله سبحانه وتعالى يا ولا تكونوا كالذين خرجوا من ديارهم بطرا ورياء الناس
النزيا بكرات لا يتمسرتو تينا شنف على نيا إنيا ديننا الإنسان هو إنيا إنيا دينو بلو لا يتعلن إنيا بلو راسا تشون بما كابد لاي بطر مالتين بطر بطر ران ده مالت بامارينيا بامارينيا راس وما بطر ربا ميلو بتكت كل بيترقو من شكرين بطر ميلو بطر من تبارر بطران ورئاء الناس سوچ اندي ايولاچو ورئاء الناس مالت اونم سوچ اندي ايولاچو سوچ اندي ملكتولاچو اندي ادنقواچو يمساس هوناچو اتتاغلو الى الله ولا تكونوا كالذين خرجوا من ديارهم بطرا ورئاء الناس ولا ويصدون عن سبيل الله وكان الله بما يعملون محيطا الى مكناتهم الله በሚያደርጓቸው ነገሮች በሚያሳዩዋቸው አክቶች በሙሉ አላህ Subhanahu Wa Ta'ala ግልጽ የሆነ ነገር ያቃል ይላል በደም ምንም ሁሉ ነገር በደም ባድርጎ አላህ ሚስጥሩን ሁሉ ነገር ያውቃል ነው የልባቸውንም ላይ ላይ የሚያደርጓቸውንም አክቶች በሙሉ ያቃቸዋልና ይላል እዚህ ጋር አንድ ነብዩ ሰለላሁ ዐለይሂ ወሰለም من البات عندان دسو يهونج اكت سياساي اندو تساستن فرد اندان سات بيه نو ازي قام اندو اندت انقاك اندنيزو بيه نو سووش لاي انيا دل لنا ما هونم فرد من ساتا وكليلات زينو وكليلات زينو وكليل رياءنا وكليل من نميلون ما انو مياقو لنا الله سبحانه وتعالى بيشانو مياقو ايشين اندنت انقاك انو هين اعنات مسالي مساتا اتشو بزي هينتو قد داي لاي عندك زي نبي صلى الله عليه وسلم جهاد لاي عنده صحابي رضي الله عنه اذا متاغلواچو مشركوچو فيت لفيت نو باللوبت هنيتا نو غردد يالا يهونه ليت يالا اكايد يهدان صحابي مالس نو غردد يالا منتنون يزو هي شللا نو يبالو ايغا اندنيا غير انداند شللا يبال يزا اينت نغر ييغتمه منام اندزا ينال نا نبي صلى الله عليه وسلم منالو ايهنن اينت اكايد انو فان الله لا يحب هذه المشيه الا في هذه بزي عينته غداي لا انجي الله عندي عينته النجر ايودم قالوت الى لذلك عندي كلاي تنش كزي غارا بتهيازا عندي هنا اكت بمنايبت وقت ما يهون فردوش اندان سط بيه لمتنقق بيه نو اندنتنقق بيه نو ولتهنيا نجر دغو منم يهون من سوتين ايه لرياء نو اكلي لرياء ادلم يادرغو بلن يمن فردبت هنيتا كنيا لينور አይችልም ምክንያቱም ልባችን ምንም አናቀ ሌላው ቀርቶ አንድ ሰሃቢ رضي الله عنه እንደዚህ ሊገለው ያሰበውን ሙሽሪክ ሰው እሱ ሊገለው ሲል ምን አለ لا اله الا الله ልበት ሲል ሰሃቢው ምን ይላል ሁለቴ እንደዚህ ስሞክር እንደዚህ የሞከረሱ እኔ ልሞክር ስል ግን لا اله الا الله ይላል መጨረሻ ላይ አይ ሊሸውደኝ ነው ብዬ ገደልኩት አለና ሄዶ ነብዩ ጋር ሰለላሁ ዐለይሂ ወሰለም ሲናገር ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም አቀተልተሁ وهو يقول لا اله الا الله يعني لا اله الا الله يعني انا يገደልከው አው ሲላቸው كيف تاتي بكلمه لا اله الا الله اذا جاء يوم القيامه يوم القيامه لا اله الا الله ميلون يزوب بيبطا من ታረጋዋለን ያሉት ምን ይላል የዛኔ በሰለምኩ ብዬ ተመኘሁኝ አለ ሰውየው ያ ሁሉ ጂሃዱ ምን ተሰርዞ ማለት በጣም ነው የደነገጠው انا مندنو غني يتتقموت نبي صلى الله عليه وسلم زال اشققت بطنه مالس ويم قلبه لبون ويم هودون قده ايتحال وينو سلازي هول غزي يزي حينتو غداوچ هي سلاريا سلامنا من سناورا يا يسمولين يا يولين يمساسلوس نغروش سناورا غدايو كانيغا بيتشا نو انينا الله بلن راساچن بيتشا انمرمر سوچ تزندا يلون ادرا አንዳንዶቻችን ቁጭ ብለን አሁን አንዳንድ ሰዎች ለናስብ እንችላለን ነገሪ ጀሊ እንደዚህ ይባል ነገር እራሳችን እያንዳንዳችን ምክንያቱም ሁሉ ነፍስም ቢማ ከሰበት ራሂና እያንዳንዱ ሰው እራሱ ላይ ነው አላህ ጋር ተጠያቂነቱ ስለዚህ ከራሳችን ጋር በተያዘ እራሳችንን እንፈትሽበት ሁለተኛ ከዚህ ይሄ ራስ በጣም ራሱን በቻለ ወደፊት ስለ ሪያ ስለ መሳሰሉት ነገር سنወራ በሰፊው በደንብ የሚወራበት ነው ነገር ግን ለዛሬ ኢንሻአላህ እዚ ላይ አቆመውና የተለያዩ አያቶች አሉ ለምሳሌ መታየት ያለበት ፈዋይሉ ሊልሙሰሊን አለዚነሁም عن صلاتهم ساهون الذينهم يراؤون ሁልጊዜ ምን ቀራ የቁርአን አያት ምን ማለት ነው الذينهم يراؤون እነዚያ እንዲታይላቸው የሚሰግዱ ማለት ነው ትርጉሙ يراؤون ማለት ወይም ደግሞ يراؤون ማለት ሁሉም ነገር ላይ ሚሰሯቸው ነገሮች በመሆኑ እንዲታይላቸው እንዲታወቅላቸው እንዲመሳሰሉት የሚል ነው
ስለዚህ ሌሎችን በዛ በጣም ብዙ የቁርአን አያቶች አሉ ከዚህ ጋራ በተያያዘ ሁለተኛው ግን ባለፈው ጊዜ ያየነውና ሰውየው لكل امرئ ما نوى ያንዳንዱ ለሰራው ነገር ነው አጅር የሚያገኘው ያልንበት እና ከዚህኛው ከዛሬው ራሳችን ጋር የሚሄደው ሁለት የተቀላቀለ ጉዳይ ቢሰራ የሚለው ያነሳ ነው ከቀልብ ስራዎች ጋር በተያያዘ ከሆነ እንደ خشية فرحة شرك حب يمساسلوت እንደ እነዚህ አይነት ነገሮች ከሆኑ ባለፈው ያልኩት ነው አላህ Subhanahu Wa Ta'ala በፍጹም ከሱ ጋራ ሌላን አደባልቆ ሰውየው ከሰራ ምን ሆነዋል ብለናል አላህ ቀናተኛ ነው ሁለቱንም አልቀበልም ብሏል ሁለተኛው ግን ማዲ የሆነ ተጨባጭ የሆኑ ነገሮች የሚያገኝባቸው ቀድም ያልነው የጂሃዱ የሐጁ ምናምን ያልነው በአብዛኛው ዑለማዎቹ ለምሳሌ ሰውየው ቁርአን ያቀራል ንያው ቁርአን ማቅራት ነው የመሳሰለው ግን በዛውም ደሞዝ ሊሰጡት ይችላሉ ሰዎች ያን ደሞዝ ቢሰጡት ያ ሰውዬ ያን ደሞዝ መቀበሉ ከአላህ ጋር ያጣለዋል ወይ ብለው ዑለማዎቹ በደንብ መርመረውበት አብዛኛዎቹ በጣም محقق هنونا بتام قران حديث بدم ايتو فتشوا يا يوت سوج اصلو مسرته انساسو سويو لذي لدنيا اسكال هنا درس ان شاء الله نياون اجرون مياغنيال ايهنن غنزبون موسد يشلال منالبات جن عند ليلا سو متو غنزبون مالفلغم جن دغمو استمرال يميل بيمطا جن باجر ما يبلطال يانياو منم سايوسد يسراو سو يبلطال مالك እንደዛው ሐጅ ጉዳይ ላይ የሚመሳሰሉት አላህ ቁርአን ላይ በግልጽ አስቀመጠ አንዳንድ ሰዎች እንደዚህ ፍራቻ ነበራቸው እንዴ ሐጅ ላይ ይሄድን እንዴት ነው አቀላቅለን ደሞ አጀርም እናገኘው ብለው ጥያቄዎች ሲያበዙ አላህ ቁርአን ላይ ራሱ መልስ ሰጠ ليس عليكم جناح ان تبتغوا فضلا من ربكم يعني እናንተ ከሄዳችሁ በኋላ ሐጅ ላይ በዛው ነው የንግድ ነገር ሰርቼ አጀር የገንዘብ ነገር ማመጣለው ብትሉ ኢንሻአላህ ችግር የለውም ማላችሁ አላህ Subhanahu Wa Ta'ala ችግር የለውም ነገር ግን فاذا افضتم من عرفات فاذكروا الله عند المشعر الحرام ግን ይሄ የንግዱ ስራ የምናምን ቢያርጓቸው የሐጁን ዋና ስራዎች ከሆኑት አንዳንድ ነገሮችን እንዳያመልጣቸው ግን አስጠነቀቃቸው ማለት ነው ለምሳሌ ሰው አረፋው ነው እዛ ዱዓ ያረጋ እሱ እዛ ቁጭ ብሎ ቲማቲም ቢሸጥ ወይ ሌላ ነገር ቢሸጥ يعني من هنا المالات نو اجرو يتشرشر هيدو من الباتم عرفه له بتكل سايقوم وي سايسراو بيهد وي ود مزدلفه ميهد باللبت كيزي بايهد وي ود مينا ميهد باللبت ساعات بتشا حجون سرعات بايطبقنا حجون ادغا لا بيطل بزي بنتنو مكنيات ادغا لا يودقال مالس كذا وجي كن سراونم يسرى ንግዱንም እየነገደ በዛውም ቀደም ያልነው የተለያየ ለምሳሌ ሌሎች ተጓዳኝ የሆኑ ስራዎችን ቢሰራ ኢንሻአላህ ችግር የለውም እንደዛው ከዛ ጋራ የመጨረሻ መዝጊያ ማደርገው በስራው ላይ አንዳንዴ እንደ ቀልድ የመሳሰሉት ነገሮችን አስገብቶ የሚነይቱ ሰዎች ወይም ቃል የሚገቡ ሰዎች ወይም ደግሞ እንዲህ ከሆነ እንዲያናደርግም አንዳንዴ አይታችኋል ለምሳሌ አንዳንዶች እንዲከ ሆነ እንዲያርጋለ والله لا درግ ምናም ብለው አንዳን ሚገዘቱ ሰዎች አሉ علي الطلاق እስከ ማለት ደረጃ ሚስቴን እፈታለሁ قال والله ምናም እስከዚህ ደረጃም ይሉ አሉ እንደነዚህ አይነት ነገሮች ግን በመንመጣበት ወቅት ራሱን የቻለ ሰፊ የሆነ ባብ ነው ባቡ አልአይማን ይባላል ምን ማለት ነው ሰዎች በልባቸው እንዲና ይሄን ከሆነ እንዲናደርጋለን ብለው ከአላህ ጋር Subhanahu Wa Ta'ala እንደ ስለት ነገር የሚቃል የሚገቡት ነገር ነው ራሱን የቻለ ሰፋ ያለች ነገር ስለሆነ በሚቀጥለው ኢንሻአላህ አመጣውልሁኝ ምክንያቱም ራሱን የቻለ ህግጋት አለው እንዲካረገ እንዲነው እንዲካደረገ እንዲነው እንዲካላደረገ እንዲነው የሚል ነገር ስላለው እና ሱረቱል ማኢዳ ላይ አንድ ከአንድ ግማሽ ገጽ ያህል የሚሆን ህግጋቶች አስቀምጦበታል አላህ Subhanahu Wa Ta'ala እሱን ኢንሻአላህ በሚቀጥለው እና ያያለን ለማንኛውም ትልቁ ዋናው በዚህ በኒያ ጉዳይ ላይ سنማር ሁለቱን ነገሮች ለብቻ አመጣዋቸው ከዛ ቀጥሎ የምናየው فمن كانت هجرته الى الله ورسوله فهجرته الى الله ورسوله ومن كانت هجرته لدنيا يصيبها او امراه ينكحها الى ازيغا الى هجرته نو ميلو ازيغا لدنيا الى يعني الله سبحانه وتعالى هجرون لله بلو يدرج الى وال ازينياو لاي كن دنيا ياسبيلنا ودا يمتلوان قال كعربينياو لاي ياوطاتا لمن سيبال سوتش بزو غزي ليلا ي ተልካሻ ነገር በነየቱ ግዜ ግልጽ አያወጡ ብዙ ግዜ ታወቀ ነው
ወደ ሰላት ለሄድ ሲል ነው የሚያወራው ብዙ ጊዜ አይታችኋል ሰላት ላይ የት ይርካ ወደ መስጊድ ይሄድኩ ነው እንት ምናም ይላል ወይም ደውለህ ለቴት ነው መስጊድ ነኝ አንደኛ ሰፍ ላይ ቁጭ ብያለሁ ምናም ይላል እንደዚህ خير خير ነገር ከሆነ ማውራት ላይ ችግር የለበትም ስለዚህ ወዴት ነው የምትሄደው ሲባልም እንደዛ ወደ خير ነገር ሲሆን ግልጽ አርጎ ያወጣል ግን ያቺን ውስጥ ውስጥ ያለችውን ግን እኔ እንተናን ፈርቼ ነው የሚሄደው እኔ ለከለብዬ እንጂ እንደዋል ሄድኩኝ ሰላትም ቀጠሮ ስላለችብኝ እንጂ እንደው በሰራ ነበር የሚሻለው እዚህ ሰዓት ላይ ጥሩ ስራ አለ እና ምጥለው አንዲኛዎች አይወጣትም ስለዚህ አላህም ያቺን አላወጣብንም ዝም ብሎ ነው ያለፋትና ግን እሷን የማለፋ ነገር ላይ በተያያዘ ግን ከሱ ጋር በተያያዘ ብዙ አህካሞች አሉ እና ሐዲሱን ኢንሻአላህ በሚቀጥለው ጊዜ ከሂጅራ ጋር በተያያዘ ሂጅራ አህካሙ እንዴት ነው ስደት ማለት ነው ስደት ማለት በእስላም ግዴታም የሆነበት ጊዜ አለ ሱናም የሆነበት ጊዜ አለ ማሐከለኛ ህግም ይሰጥበት ጉዳይ አለና በተለይ እንደ ስደተኛ የምናቃቸውና ማወቅ ያለብን ህግጋቶች አሉና እሱን ለብቻው በሰፊው بنናወራበት ይሻላል ብዬ ዛሬ አልነካካውም ኢንሻአላህ አላህ በሰማነው የምንጠቀም ያድርገን ምናልባት እስካሁን በነካካዋቸው ነገሮች በጣም ሰፊ ነው የሚገርማችሁ ይሄ ስለ ንያ ምናምን የሚወራው ነገር ምክንያቱም ከባድ ስለሆነ ጉዳዩ የነገሮች ሁሉ መነሻ ስለሆነ እሱ ላይ ከተስተካከለለት አንድ ሰው ወላሂ በጣም ሁሉ ነገር ገራለት ማለት በቃ ምንም አይፈልግም ከዛው ስለዚህ ነው መሰለኝ ዑለማዎቹ ስለ ንያ ያወሩትን ባነብ ሁሌ ምንም ሊያልቅልኝ አልቻለም አንዱን ሳነሳው አንዱ ይመጣብኛል አንዱን ሳነሳው አንዱ ምንም አልቻልኩትም anyways بنናወራለት አሁንም بنናወራ አያልቅም እስከ መጨረሻው ስለዚህ ያለን እድል ኢንሻአላህ ዘጋ ዘጋ አርገ ነው ወደሚቀጥለው ኢንሻአላህ እንሄዳለን አላህ Subhanahu Wa Ta'ala በሰማነው በመንናገረው አላህ ይምንጠቀም ያድርገን አላህ ንያችንን የኡነተኞችና ትክክለኛ ተነሳሾች አላህ ያድርገን በማንኛውም ጉዳይ ላይ ከነኩ ልክ እንደንተን ማለት ነው የነብርን ጅራት አይዙም ከያዙ ደግሞ አይለቁም ነው ይባለው አይነት የለም በቃ እንደሱ ኢማናችንም ስንይዝ በቃ ያዝ ነው ማለት ነው ከዛ ከለቀቀን አደጋ እንደሚመጣብን ምናስብ ሰዎች ሆነን አላህን Subhanahu Wa Ta'ala በትክክል የምንገዛ ሰዎች አላህ ያድርገን በተረፈ ኢንሻአላህ ጥያቄና አንዳንድ ሐሳቦች ካሉ በተለይ አንዳንድ ወንድሞቻችን እርግጠኛ ነኝ ከኔ የተሻለ እንደምታነቡ የተሻለ ነገር እንደምታቁና ሐሳቦች በተሰጡ እንደዚህ ነገር ያልከው እንደዚህም ቢሆን እንደዚህም ይለው ነገሮች በጣም ወሳኝ ናቸው እኔም እንድማር ማለት ነው ኢንሻአላህ እና በዛ ላይ እንነጋገራለን ኢንሻአላህ አሁን ስታስተማር ሶስት ቦታ ላይ ተከፈለው ስራ ምላስና ልብ እና ስራም ሆነ ምላስም የሚናገረው ልብ ያሰበው ነው ያው ቀልብ ነው ሁሉንም እንትን የሚያደርገው ተብሏል ስለዚህ ሁሉም እዛ ላይ አይካተትም ወይ ስራ ተብሎ የሚወሰደው ማለት ነው የሥራው አይነት በዚህ በዚህ ነው የሚደረገው ለማለት ነው አንደኛ በሰውነት በአካል የሚደረግ ብለው ለብቻ ለዩት ሁለተኛ የሥራ አይነቶች ሆኖ በመላስ የሚሰራ ይሄ ንግግሩን ምናምን እሱም እንደ ሥራ ተወሰደ ሶስተኛው የልብ ሥራዎች ደግሞ አሉ እንደ ፍርሃት እንደ ምናምን ከንያ ጋር ያልተያዙ ማለት ነው ግን ማሰሪያው እንዳልከው ሁሉም እንደነዚህ አይነት ነገሮቻቸው በሙሉ ኮንትሮሉ ግን ምንድነው ልብ ነው ልቡ አሁንም የልብ ሥራውንም ሆኖ የምላሱንም ሥራ የሰውነቱም ሥራዎቹንም ዋና እንደ ሞተር እንዳነሳሽ የሚታየው እሱ ነው ለምንድን ነው የተነሳው ለምሳሌ የሆነ ነገር ተናገረ እሳለ እዚህ ጋር አንደሰው እስ ሲል አንዳንዴ እኔ እቺ ብዙ ጊዜ ምሳሌ እሰጥባታለሁ እስ ምትለዋል ምክንያቱም አዲስ አበባ አይታችሁ ከሆነ ጎረምሶች ጥግ ይዙና አንዳንድ ሴቶች ሲያልፍ እስ ይሏቸዋል አይደል እስ የሚለው አሁን እስ ነው ያልከው ንያ ግን ምንድነው እዚህ ጋር ንያ ምንድነው ገብቷችኋል አሁን ልብ መጣ ማለት ነው እዚህ ጋር እስ ያልከው ለመላከፍ ነው መስጊድ ውስጥ ሆነ እስ አልክ የሆነ ሰዎች እንዳይረበሹ የሆነ ሰው ለመጥራት ነው እስ ያልከው እቺ እንኳን ሳትቀር ማለት ነው በንግግራችን ደረጃ እስ ለዚህ ነው ወማ ይልፊዙና ያለው አላህ የተናገሩት አላለም ማ ይልፊዙ من قول ማለት ከመላስ ከጥርስ ከመተ ተገጫጭቶ የሚወጣ ድምጽ ማለት ማንኛውም የሚሆን ኡፍም ይሁን እሽም ይሁን ምንም ስለዚህ እንደ ሥራ ንግግራችን ለብቻ እንደ ሥራ የሰውነት ያካላችን ሥራ ለብቻ
እንደዚሁም ደግሞ የልብ ስራዎች ደግሞ እንደ ፍርሃት እንደ ውዴታ እንደ መሳሰሉት ለብቻ ካታጎሪ ተሰጥቷቸው ግን የሁሉም ደግሞ ዋናው ኮንትሮሉ ልብ የሚባለው ነገር እነዚህ ነገሮች ሲሰሩ ምን አስበው ነው የሚሰሩት የሚለው ነገር ደግሞ አለበት ማለት ነው ሰውየው የሆነች ነገር ቢናገር ቀደም ያለው ነገር አለ ምናልባት በሰፊው እንነጋገርበታለን ቢያለውኝ ራሱ ሲመጣ ወደፊት ለምሳሌ ምን ሐዲስ ላይ ነው ልንነጋገረው ምን ይችላል እዚሁ 40 ነውያ ላይ ሁለት ሰዎች ተካሰው ቢመጡ የሚል አለ ሁለት ሰዎች ተካሰው ቢመጡ አንደኛው ከሳሽ ማስረጃ ይዞ መምጣት አለበት ይላል ከሳሽ ከሳሽ ብቻ ሳይሆን ማንኛውም አንድ ሰው ላይ አንድ ነገር ቢናገር ሰው በሙሉ ክሌም የሚያደርግ ሰው ማለት አንድ ሰውን እንዲያርጓል እንዲያላረገም ለማለት የሚነሳሳ ሰው ማንኛውም ሰው ማስረጃ ይዞ መምጣት አለበት እስልምና ማስረጃ ይዞ መምጣት ማስረጃ ከሌለውስ ምን ያደርጋል ይሄኛው ይሄ እንትን ያለው ምናልባት ይሄኛው ድርቅ ካለ ማለት ነው ፍርድ ሊሰጥለት ማስረጃ ከሌለው ሰውየው ዞር በል ይባላል አለበለዚያ ወልበይነቱ አለል ሙድዒ አልበይነቱ አለል ሙድዒ ወልየሚኑ አለ መን አንከረ ይላል ግን ደግሞ የሆነ ነገር ላይ በትክክል ሰውየው ሰርቶታል ግን በጣም ማስረጃዎች መምጣት አቅቷቸዋል የተወሰነ የተቀራረበ ነገር አመጡ ሰውየው ግን አልሰራሁም አለ በዚህ ጊዜ ያ ያልሰራው ሰውዬ ምንድነው ያረግ ያለበት መማል ነው ያለበት ስለዚህ አይነት ነገሮች ምናወራበት ጊዜ አለ ራሱን ሐዲሱን ሲመጣ ማለት ነው የዛኔ ኢንሻአላህ በሰፊው ስለ አንዳንድ ለምሳሌ በንግግር የዋህ ነው ከሌ ግን ከሌም የሆነ ነገር ግን ተናግሮታል ያ የተናገረው ነገር ግን የሚያስቀጣ ነው ለምሳሌ እንደ ምሳሌ አላህ ቁርአን ላይ አንዲት ንጽህት የሆነችን ሴት ዚና አርጋለች ያለ ሰው ምን ብሏል አላህ Subhanahu Wa Ta'ala فجلدوهم 100 جلده ብሏል 100 መገረፍ አለበት 80 جلده عفوا 80 መገረፍ አለበት ተብሏል الزانية والزاني فاجلدوا كل واحد منهما 100 جلدة زنا ያደረጉትን 100 ግረፋቸው ነው ያለው ግን አንዲት ንጹህ የሆነች ሴት ምንም ያላረገችን ሴት ግን ዚና አርጋለች ያለ ሰው ወይም አንድ ሙስሊምን ሰው ወንዱንም ይሁን ዚና አርጓል ያለ ሰው አራት ምስክር አምጣ ይባላል እንደ መርፌና ክር ሆኖ አብሮ ያየ ማለት ነው ካላ መጣ ምን ይሆናል 80 ይገረፋል አንድ ከመስታውሰው ቂሳ አራት ሰዎች እንደዚህ ተስማምተው ሰው ላይ ሊመሰክሩ አንዱ ተኝቶ ሲያስበው ንሱን አስገርፈው ምን ተቀማለው አለና ሐሳቡን ቀየረ ከዛ ጠዋት ሊመሰክሩ ሲሉ ነው ያለ ደማል አለየው ማለት ሶስቱ ተገረፉ አይተው አለ አራቱ ማብሮ ግን ሶስቱ ተገረፉ ይሄ እንግዲህ በትክክል የደረሰ ነው ሶ አራቱ አይተዋል ሄደው ኒና ሰውዬ እናስ መስክርበት ብለው ነው ሄደው አይተው ምናም በደም ከዛ ሊመሰክሩ ጠዋት ከመሄዳቸው በፊት ግን አንዱ ተኝቶ ሲያስበው ነው ተገርፎ ምን ተከማለው አለና ጧት ሲሄድ እኔ አላየውም በቃ አላ አፈልግም ማለ አልመሰክርም ማለ ሶስቱ ግን ቀድሞ ክሬም አርገው ስለገቡ እነሱ ሲጠብቁት አይመጣም ሶስቱም ከዛ የታለ አራተኛው ሲባሉ አልመጣም ቀረብን አሉ አሉ ቀያገባንም አሏቸው ሶስቱም ገረፏቸው 88 ለምን አንድ ምስክር ስለጎደለ ሶስት ሰው በትክክል እንዲ ነው ብሎ እንኳን ቢናገር ሶስት ሰው እንኳን ዋገይለውም ማለት ነው እንኳን ይሄ በተባባሪው ዝም ብለን ምናቦከው ወሬ ይቀርና ማለት ነው ስለዚህ 80 ያመለጠው ማለት ሰው ነው ያለውኛው ና አይጣው ስለላህ ረህማን ያለው ይሄ ሀጅ ላይ ለሰው የሁለት ኢንቴንሽን ሁለት ተናሳ ብሎ መነገድ ሰንተን ሀጅ ማድረግ ሎክ ሄደ ችግር የለም አጅሩም ላይ ችግር አንጠበት ና ፉል ያለኝ ና ባዶንም ለክ ሌላም ደግሞ ሀጅ የሚያደርገው ሰው ንግዳል ንግድም ለሀጅ ብቻ ነው ብሎ ቢሄድ እንኳን ሁለቱም እኩል ነው ያለው ሰላት ቀደም ግን ቁርአን ላይ ስንመጣ አንድ ሰው ቁርአን ለማስቀራት ብሎ ያስቀራል በዛውም ደግሞ ስካገኘ ያገኛል ግን ሌላ ሰው መጥቶ ብራ ሊቀበልም ካለ ግን የሱ አጅር ይበልጣል ለምን ናም የሐጁ ላይ ነሳለን ማስረጃ አለን ማለት የሐጁ ላይ በተያዘ አላህ ሱብሃነሁ ወተዓላ የሐጅ ስራ በጣም ይገርማችሁ አስሉ መሰረቱ በጣም ከመጀመሪያው ሲነሱ ሐጅ ሲያረጉ የንግድ ነበር የሚያረጉት ለንግዳቸው ነበር ያዙት ሐጅ የሚያረጋሉ ይነግዳሉ ይሄ ነበር እንደውም አንድ የቁርአን አያት ላይ ሱረቱ ተውባ ላይ ምን ይላል አላህ ሱብሃነሁ ወተዓላ ያ አዩሃ الذين امنوا انما المشركون نجس فلا يقربوا المسجد الحرام بعد عامهم هذا ምን ማለት ነው እናንተ በአላህ ያመናችሁ ሰዎች ወይ እነዚህ ሙሽሪኮች ከዚህ በኋላ ነጃሶች ናቸው ነጃሳ ማለት ያኒ ኢባዳቸው በሙሉ ከሽርክ ጋር ከጭብጨባ ጋር ከመንጋ የተያዘ ነው
ስለዚህ እዛ ገብተው እንዳይረብሽዋቸው ቦታውንም እንዳይነጅሱት አይገቡም ካሁን በኋላ ከልክሏቸው አለ አላህ ሱብሃነሁ ግን ምን አለ እነሱ ደግሞ ሊከለክሏቸው አይፈልጉም ሙስሊሞቹ ራሱ ሊከለክሏቸው ለምን በጣም ንግድ ይሰራሉ ኢቭን ለሙሽሪኮቹ ማለት ግን አላህ ምን አለ وإن خفتم عائلة فسوف يغنيكم الله من فضله إن شاء الله عايزواچو منالبات سيمتو الناسو زان نغداچو منا متتكموتن نغر ناتالنا نغدو راي غودابنال نا غنزب لانا غينو مالتنو بلاچو متفرو كونه گن الله كراسو حبتام يارگاچوال بلو الله سبحانه وتعالى اصناناچو سلازي ليس عليكم جناح ان تبتغوا فضلا من ربكم كالله እናንተ በመታደርጉትና እዚህ ላይ ጉዳይ ላይ በዚህ ጉዳይ ላይ የወረደ አያት ስላለ ነፃ ሆነን መናገር እንችላለን በሐጅ ጉዳይ ላይ ሰውየው የሆነ ሐጅ እየሰራ በዛውም የሆነ ንግድ ቢሰራ ግን አሁንም ያልከው አሁንም የተባለው ነገር አለ ምንድነው እሱ ሐጁ ላይ እየነገደ ሰውየው ባለበት ሁኔታ ያኛው ኮ ዚክር ላይ ያርግ ይችላል ባዶ ነው ምክንያቱም ሐጅ ላይ አይደለም እንት ላይ አይደለም ንግድ ላይ አይደለም ያለው ግልጽ ነው ሌላ ስራዎች ሊሰራ ይችላል ምክንያቱም ከሐጅ ጋር አይተያዙ በጣም ብዙ ስራዎች አሉ። ተልቢያ ብዙ ይላል ይሄኛው የነገደ ባለበት ጊዜ ያኛው ብዙ ተክቢራ ይላል ብዙ የሆኑ አንዳንድ ዒባዳዎችን ይሰራል። ስለዚህ ያኛው በተለያዩ ነገሮች ያካክሰዋል። ለዛም ስለዚህ ያኛው አጅሩ በጣም ሊበዛ ይችላል ያኛውም የሐጁ ላይም በርግጠኝነት አጅራቸው እኩል ነው አላልኩም እኔ አንለም እንደዛ። ግን ሐጁን አላህ Subhanahu Wa Ta'ala ይቀበለዋል። قلنا حجون الله سبحانه وتعالى يقبلوال بزي بمنجدو مكنيات يتنسى نيه تبلشتوال نيه لاي نقدا قلاقل هل تبلو حجو اي فرسم لمالتنا انجي يا اجر مبلالتو اهون من دالنا انكوان السوار لهم هلتم باينجدو النازم بلو بيسارو راسو عجرات شو لبلالت اچلال مكنياتهم سيريس ونو بدم بكونسرن ونو بدم بقود داوچن بدم بيات ابك امي سارا سوال انزلال سوال دمو زم بلو يعني ما يتأيك ما ياك واجب ويتونهم فرض ويتونهم بلو ما يتأيك لموال لذي كذي غارة وسادو إهين يوم لا الله بلو إهين يوم سوين يتونه غرال كذابو هالا دقمو يعني اندقنا ألف اللقم بلو لدنياو ألف اللقم بلو تجم ماري ليلة ساعت لي ليلة لدنياو دمو اللي سارانو مالاتنو قلتنا وقبتوال إهين يوم قن بيانس لذي يوم نقر بكا سلسة تاوين إهي يدنيا مسارابتن قيزيغن برسطوين بلو بريو سلنو زيولاي ስለዚህ አራፍታለው ማለት ነው ያ ሰው የተሻለ ነገር ይሄኛው የተሻለ ነገር እየሰራ ነው ገብቷል ሐሳቤ የሐጁ አሁን ነስኻለው የቁርአኑ ከየት መጣ ማለት ነው ለማዎቹ ተስማምተው ላ ليس عليكم جناح نا በትክክል አያቱ የወረደው ለዚህ ነው እና ሌላው ደግሞ አሁን ምን አይመለከትም አሁንም ምን አይመለከትም ከሁለቱም አንድ አይነት ናቸው ቁርአን የሚያስቀራውም ሰው አጅር ያገኛል ብለናል አጅሩን ምንም ችግር የለበትም ግን አጅር መበላለጡ ላይ ለምንድነው ያኛው ዛሂድ ነው ዝሁድ ጨምሯል አንድ ማለት ከዚህኛው ከዚህ ከቁርአኑ ጋር በተያያዘ ብር አልፈልግም ብሏል አይደል ግን ከሌላ ነገር ግን አንድ ነገር ደሞ አለ ምንድነው እሱ ግን አልፈልግም ብሎ ከዛ በኋላስ የሚለው ነገር መታየት አለበት ለምሳሌ ቢለምን ግልጽ ነው ወይም ደግሞ ሰዎች ከሆነ የሚሰጡት የመሳሰሉት ግልጽ ነው በሌላ መልኩ ቢያገኘው አሁንም ሌላ ችግር ሊያጋጥመው ነው ግን نو بلو دنياوم لا يسرال يا دنيا سرا ليلا نغير يسرال قرانو لاين بقرانو برا الفلقم بلو تبقاقتو يميد ولتو دمو يتلايو ناتشو لمن مسجد لا يهونو لمثالي عندو عباده سيارق انت ما نو ميابلا سيلوت عندو بناله اني ميابلو نك الناسو يبلطالو طا بلو عمر بن الخطاب عباراروت يميل على حد اثر الله لمن لعبادام بله بيهون دنيا انت تهزم بلا متقلل بسلمنا بوتا يلومنا معناتا انصنا نعم የኔ ጥያቄ ንያ በሚመለከት ነው። አንደኛው ምንድነው አንድ ሰው መጥፎ ስራ ለመስራት ይለይታል። አዎ የሆነ ሐዲስ ላይ ይሁን ወላሂ ኢንሻአላህ በደንብ እንትልልል ነው ኢንሻአላህ መጥፎ ስራ ለመስራት ይነይትና ያንን ስራ ለመስራት ይሄዳል። አዎ መሃል ላይ ያንን ስራ ሳይሰራው ይቀራል ይተዋል ሐሳቡን ይቀይራል። ይሄ ሰውዬ በንያው ይቀጣል ወይንስ አይከታም የሚለው ነው ስራውን አሰራ ያው ቅድም ያልከው ነው ቢማናው የስራው ምንዳው በሚመለከት ማለት ነው አንደኛው ደግሞ ኸይር ስራ ይነይታል ለመስራት ይሄዳል ግን ኸይር ስራውን ሳይሰራ ይመለሳል
እናዚች ላይ የሆነ ሐዲስ አለ መሰለኝ እና ይሄንን እስኪ እንዴት ታብራራዋለህ ማለት ነው ያቄ ኢንሻአላህ ሌላውን ሐጅን በሚመለከት ደግሞ ብራዘር ታህነሳው አንድ ሰው ሐጅ ሲሄድ ሐጁን እየሰራ ነው ዱንያዊ ቢዝነስ ቢሰራ ወይስ ሐጁን ከጨረሰ በኋላ ነው አሁን ለምሳሌ ንያ አለ ሐጅ ስንሄድ ምን አደርገው ቦታ አለ አለ ምን የትበት ቦታ አለ ከዛ በኋላ ንያውን ከነየተ በኋላ ሐጁን አድርጎ ከጨረሰ በኋላ ነው ወይስ በፊት ነው ቢዝነሱን ቢሰራ ቢፈቀድለት ወይስ ያኛው ፕሮሰሱን የሐጁን ፕሮሰስ እያደረገ ነው ወይ ቢፈቀድ ይሄንን ነገር ኢንሻአላህ ተባብረን ይሄ በአንድ ሐዲስና ሁለት ሐዲሶች አሉ። ዑለማዎች ማከል ትንሽ አወዛጋቢ የሆኑ ናቸው። አንደኛው አላህ Subhanahu Wa Ta'ala በቁርአን ላይ በግልጽ አስቀምጦታል። ማለት من جاء بالحسنة فله 10 امثالها አንድ ሰው መልካም ነገር ከሰራ አጅር 10 ያገኛል። ومن جاء بالسيئة فلا يجزى إلا مثلها ግን ሰውየው ስራ ካልሰራ ግን ወንጀል ከሰራ ግን ያቺን ወንጀሏን የሰራተን ያህል ነው የሚያገኘው የሚል ግልጽ ነው የተቀመጠው። ስለ ሐሳብ ያንሸራሸረበትና አጅር ጋር አብሮ ረትቦ ያመጣበት አያት የላቸው ግን ሐዲሶች አሉ። ሐዲሶቹ ላይ ግን የመጀመሪያው ሐዲስ ምንድነው የሚለው من هم بحسنة فلم يعملها الا እዚ ላይ ይመጣል 10ኛው ሐዲስ ይመስለኛል ይመጣል እንነጋገራለን ኢንሻአላህ። አንድ ሰው አጅር ለመስራት አስቦ የሆነ ኸይር ነገር ለመስራት አስቦ ባይሰራው አሉ አንድ አጅር ያገኛል ከሰራው በአስር ይባዛለታል ይላል። ومن هم بسيئات ይላል መጥፎ ነገር ለመስራት ግን ያሰበ ولم يعملها فله حسنة ይላል ካልሰራው አጅር ያገኛል ይላል። አሁን ይሄ አንድ ሐዲስ አለ አንድ ብቻ አጅር ያገኛል ካልሰራው ወንጀል እንኳን አስቦ ግን ዑለማዎች ምን አሉ እዚጋ ያልሰራው ለምንድን ነው መታየት አለበታል። ስለዚህ ያልሰራው አላህን ፈርቶ ይሄን ነገር አላደርግም ብሎ አጅር ለማግኘት ፈልጎ አቅል ገዝቶ ከሆነ خير ነው። ስለዚህ ይሄን አንዳንዶቹ ደግሞ አይደለም በማንም መልኩ ይሁን ከተዋ ተወ ነው ብለው ፈርደዋል። ግን እነዚህ በማንም መልኩ ከተወው የሚለው ያደናግራል። ስለዚህ ሌላ እስኪ ሐዲስን ፈልግ ብለው ግን ሌሎቹ ወንጀለኛ ነው አይ የተወው ለአላህ ብሎ ከሆነ ነው እንጂ ለአላህ ብሎ ካልተወው ግን ወንጀለኛ ነው የሚሉት ሌላ ሐዲስ አመጡ። ምንድነው እሱ اذا التقى المسلمان بسيفيهما قال النبي صلى الله عليه وسلم ሁለት ሙስሊሞች በሰይፍ ቢዋጉ فالقاتل والمقتول في النار قال ሁለቱም ታግለው መጨረሻ ላይ አንዱ ቢቆርጥና ቢገለው የሁለቱም የእሳት ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃባዎቹ ምን አሉ هذا القاتل ايهኛው ገዳይ ነው እሺ ለዛ ነው እሳት የእሳት ነው የሚሆነው ግን فما بال المقتول ايهኛው ተገዳዩ ሰው ለምንድን ነው የሚቀጣው ብለው ጠየቁ ማለት በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ كان حريصا على قتل صاحبه ለመግደል ግልጽ የሆነ ንያ አድርጎ ነበር በቃ የመጨረሻ ወስኗል። ስለዚህ እንደውም ወሰን ብቻ አይደለም ሰይፍ ይዞ ወጥቶ ከሰውየው ጋር ምን አርጓል ትግል ውስጥ ገብቷል። ስለዚህ ይሄን በማድረጉ የተነሳ ከዚህ ጋራ በተያያዘ ይሄኛው ይሄ ባደረጋቸው ቅስቀሳዎች ምክንያት ወንጀለኛ ነው ተብሏል የእሳት ነው ተብሏል ሁለቱም ወንጀላቸው ይሄ ነው። ስለዚህ አሉና ሰውየው ወንጀል ለመስራት ብሎ በትክክል አስቦ ነይቶ ተነስቶ የከለከለው ነገር ግን አለመቻል ከሆነ ካቆመ በላይ ሆኖበት ከሆነ ያቺን ያክል ቢያንስ ወንጀሉን ያገኛል ይላሉ። አሁን ደግሞ የተለያየ ደግሞ ሁለት ሐሳብ አለ። አንደኛው ያቺን ያክል ይላል እስኪ ሄደበት ድረስ አንዳንዶቹ ቢሄድ ኖሮ ሊያደርግ የታሰበው ኖሮ ስላልተሳካለት ነው እንጂ ምክንያቱም አሉ በሐሰና ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ለጂሃድ የወጡትን ሰዎች እነዛ ቤታቸው ታመው ምናምን የቀሩት ሰዎች እኮ እናንተ የወጣችሁትን ተራራ እናንተ የገባችሁትን ገደል የመሳሰሉትን አጅር መታገኙትን ኢላ ሻራኩኩም ፊል አጅሪ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በእያንዳንዱ አጅር እነሱም ይሳተፋሉ። ሐበሰሁም ዑዝር የከለከላቸው ዑዝር ነው እንጂ ወይም ደግሞ መታመም የመሳሰሉት ነው እንጂ የከለከላቸው ብለዋል። ስለዚህ በሐሰናው ላይ እንደዛ ስላሉ ቂያስ አርገን እዚህም ላይ እናመጣለን ብለዋል። ግን ባለፈው እንዳልነው ይሄ የወንጀሉ ላይ አላህ Subhanahu Wa Ta'ala ባይዘን
ነው የሚሻለው ምክንያቱም በሱናው በተለያየ የቁርአን አያቶች ላይ በመናይበት ወቅት አላህ Subhanahu Wa Ta'ala ወንጀሉ ላይ ሲሆን ከፊፍ አርጎታል አቅልሎታል ጉዳዩን ስለዚህ ከዛ ጋር ነው የሚሄደው ብለን ነው እናስበው ኢንሻአላህ ታ ምክንያቱም አላህ በሌላውም አያት ላይ ለምሳሌ ስለ ራህማ ስለ አዛምና ሲናገር ሁሉ ግዜ ወሲዓት ራህመቲ ነው የሚለው ራህማይ ሰፊ ነው ነው የሚለውና ብዙ ግዜ ወደ ቀጣቱ አያዘነብልም አላህ Subhanahu Wa Ta'ala غفور رحيم ይለው مور جانب نو هينيا ودزينيا مزنا لا محمد يا حج لاي بتملكته حج سراو حج بجمربت بنياو مالتنو نياو لمثالي جمرى سويو سراو سغبا كان ايربورت لاي راسو منغر بيجمر وي مزاو بينغر شغير يلو ዋናው ግን ስራውን የሚያበላሽ ነገር ግን እንዳይሰራ ምን ማለት ነው ስራውን እየነገደ ጠዋፍ ለምሳሌ ቢያመልጠው ሙሉ በሙሉ አሉ ቀናቶች አሉ አይደል 9ኛ ቀን የሚሰራ አለ 8ኛ ቀን ለምሳሌ መቢት ቢሚና ነው ሚና ማደር ነው ከዛ በኋላ አራፋ ጠዋት 9ኛው ቀን ላይ ወደ አራፋ ይሄዳል እሱ አራፋ ባይሄድ ሚና ቁጭ ብሎ እየነገደ ቢጠብቃቸው ዝም ብሎ ምን ይሆናል እርግጥ የሚገዛው የለም ሁሉም ሄደዋል እዛ ግን የመካ ሰዎች እንደው ገዙት ብንልና እዛው አካባቢ ያሉ ሰዎች ምን ይሆናል ማለት ነው ሰውየው ሐጁን ሉዝ ያረጋል እንጻ ነው በተለይ አንዳንድ ስራዎች አርካን የሚባሉ አሉ እነዛን ካመለጣው እየነገደ ይጎዳል ከዛ ውጪ ግን ባሉት ነገሮች ይሄድ አራፋ ላይ ነው የሚሸጡት ሰዎች ይሄና ኢህራማቸውን ለብሰው ይነግዳሉ እና በተለይ የመካ የራሳቸው ሰዎች እዛ ያሉት በሙሉ ኃይለኛ ንግድ ነው የሚነግዱት በደንብ ነው የሚያጠፉት የሐጅ ጊዜ እንደውም አንዳንዶቹ كحج لا يميسروت يا امتاچون غبي ميزغالاچو سوتش قالو كلاتهم حج لا يبقى دهرا نغير يسرالو معناتني بيت كراي بتملكته بيتو مولو بمولو حج لا ساكرى ياندانوم ستوتا لا سو يسطا يقوينا لك 2 ور سيقر حج ياسو ياسطحال وتا بقاچي هديه يلقالچ كذا والا كراي كراينا بزاچ بيتشا بزغاو ب 2 ور ونا ب 1 ور بسراو يا امتون غبي مياغنيبت هوني تاري يالو سلازي بزاچ وقت لا سايملتو حجورم يادرغا ሰራውን ይሰራል ማለት ነው ና ከዚያ ገር ማለት ማለት እንግዲህ በተሰው ና ሶሪ ምን ለማድረግ ዑምራ አይ ማ እና መጀመሪያ ምን እየሰደ ዑምራ በተሰው እኔ ዑምራ ነበርኩ በተሰው ዚያራ ነው ማለት እዛ ከሄድኩ በኋላ ነው ዑምራ ምን እየተው ለምሳሌ በነይ ዑምራ ከዛ ምን እየታይቻ ነው ዚያራ ሄደን ዚያራ ነው ቤተሰብ ጋር ነው የሚሄደው ዑምራ ነው የሚሄደው ዛ ሂጅ አንድ 15 ቀን ቆያለሁ እና በዛ ቆይታ አይደል እዛ ዑምራ ላይ ሂጅ ዑምራ አድርጌ ብመለስ አንተን ብዙ ቢካይ አሁን ይሄን እህራም ተተረግራቱ ከዚህ ማረክ ስላለበት የመሳሰለት ና በዛ ምክንያት ቤተሰብም ስላለ መጀመሪያ ሊያየው ሁሉ ጊዜ ቤተሰብ ዚያራ ነው በሶስት ቀን ሳልፈ ከዛ ዑምራ ላይ ሂጅ እዛ ዑምራ አድርጌ እንደንትን ማለት እኔ እንደ ሞካሪ ምነግረ ማለት ነው እንደ ሞካሪ ማለት ይሄን ነገር እንደ ሞከረ ሰው ስነግረ ሰዎች ያከብዳሉ የዑምራን ነገር ኢህራም ለብሶ መሄድ ምናምን ከባድ አድርገው ያስቡታል ግን ከባድ አይደለም ለምሳሌ ኢህራም አድርጎ ሰው ይሄዶ ከነ ኢህራሙ በተሰዎቹ ጋር ቢገናኝ ቢቀመጥ ከነሱ ጋራ ምንም ችግር የለውም يعني احرامو عبلاش مكناتهم ونيو اندقباه بزاو هيد ودى مكة يميلو منهم اسقداج نقر يلم سيجمر مالاتهم سلازي اهين نقر مادرقية شنال قن لبسو ياسشك نقرانيال منهم اندامو كالة لبسو راسو ملبسو احرامو مادرقو منهم ياسشك نقرانيال كالة اهونم يم ياسشك نقرو نقر نيو كو ألا سو اهون هيجي بيتسابونا انتن عدرقية ዑምራ አድርጋለው የሚል ንያው አለ ውስጡ አለ ንያው ስለዚህ ከራሱ ጋር ይጋጫል ማለት ነው አይ ዑምራን አድርጋለው ግን መጀመራ ችግር ግን የለውም አጠቃላይ በአጠቃላይ መልኩ መጨረሻ ላይ ሲመለስል ችግር የለውም ግን የተሻለውና በጣም ጥሩ የሚሆነው ሰውየው ንያውን እስካሳደረ ድረስ ዑምራ ለማድረግ ምሻለው ኢህራሙን አድርጎ መሄዱ ነው ወይም ደግሞ ኢህራም ማድረግ የማይችልበት የተለያዩ ምክንያቶች ካሉት ንያውን ነይቶት ይሂድ እዛ ከሄደ በኋላ ጠዋፍ ምናምን ያደርግና ይረድና ያብላ ገብቷል አው አንድ ቅጣት ብቻ ነው ና ና ሰላም አለይኩም ወአለይኩም ሰላም ለምን ይያቄ ስለ ግብ ነው
በኢስላም እኔ ባነበብኩት እንደዚሁ በጣም ዑለማዎቹ አንዳንዶች በጣም አተኩረው እንደሚሉት አላህም ቁርአን ላይ በአብዛኛው የሚያንሸራሽረው ልብ የሚለው ነው። ይሄ በሌሎቹ አገላለጽ አይምሮ ምናም የሚለውንም ሁሉ የሚያካትተው ማለት ነው። ከልብ ከሚመነጩ ነገሮች ግን ከልብ ከሚመነጩ ነገሮች ልክ ልብ ደም በተለያዩ የሰውነቶች አካላችን ላይ እንደሚያሰራጨው መልእክት የሆኑ ነገሮችንም ከአይምሮ ጋር ተያይዞ ወደ አይምሮ የማስተላለፍ ስራ ይሰራል። አይምሮ አንዱ የሰውነት አካል ከሚሰራቸው ስራዎች አንዱን ይሄ የማሰብ የማስተንተን አንዳ ነገሮችን እንደሱ አይነት ነገሮችን እንዲሰራ ልብ ያነሳሳዋል እንጂ ዋናው ግን ሞተሩ ሁሉ ነገር የሚሰራው ግን ልብ ነው። ኢቭን አሁን ሃርት ለስትል ጭካኔ የሚለው ነገር መጨከን የሚለው ነገር ለማን ሰጠው ማለት ነው? በልብ ለልብ ሰጠው። እንደገና ለምሳሌ ራሳቸው የሚያምኑበት አለ ፍቅር ምናምን ሲሉ የልብ ነው የሚሰሉት ልብ ነው የሚሰሉት። ስለዚህ ማፍቀር የሚለው ደግሞ ምን ሆኗል ማለት ነው? ልብ ሆኗል። ኢሞሽናል የሆኑ ነገሮች ማንኛውም ይሄ ስሜታዊ የሆኑ ነገሮች በሙሉ ለማን ነው የሚሰጡት? ለልብ ነው የሚሰጡት። ለዛም ነው አላህ Subhanahu Wa Ta'ala ቁርአን ላይ ስታዩ ለምሳሌ ቁል አዑዙ ረቢ الناስ መሊክ الناስ ኢላሂ الناስ ሚን ሸሪ الوسواس الخناስ الذي يوسوس في صدور الناس ይላል። صدور الناس ማለት ልባቸውስ ማለት ነው። ይሄ ሰድር ማለት ይሄ ደረታቸው ነው። ደረታቸው ውስጥ የሚወሰውስ ለምንድነው ደረታቸው ውስጥ የሚወሰውስ የሚለውን يعني سيد قطب رحمه الله በጣም ደስ የሚል في ظلال القران ላይ ደስ የሚል አንድ ሐሳብ ይገልጻል። ዘላይ ምንድነው የሚለው? صدور የሚለውን الله سبحانه وتعالى صدر የሚለውን እየተጠቀመበት ዘላይ صدر የሚለው ለልብ እንደ ካምፕ እንደ ካምፑ ነው። ስለዚህ በቀጥታ መጥቶ ልብ ላይ አይሰፍሩ ማለት እነዚህ ሸይጣንም ሆነ ከሸይጣን መሰል የሆኑ ሰዎች በቀጥታ ልቡን አታክ ሊያደርጉት አይሞክሩ። መጀመሪያ ካምፖ አካባቢ ሰፍረው ሰውየውን ይጠብቁታል። ከዛ ትንሽ በስጨት ሲል ከብስጭቱ ጋራ ተያዘ እንዴ ብታረግ ጥሩ ነው ብለው ምን ለማድረግ ነው ተንኮስ ለማድረግ ማለት ነው። ኢሞሽናሊ ምን አይነት ሁኔታ ላይ እንዳለ ይጠብቁታል። በተናደደበት ወቅት ላይ እንዲል ማለት ነው። ሸይጣንን አጣምጪው ምናምን እንዲል ያረጋታል ማለት ነው። ስለዚህ አተጠርታል ግባ እንደተባለው ማለት ነው። አሁን ተጠርታል ግባ ይባላሉ። ስለዚህ እንደዛ እንዲገቡ ማለት ነው። ወይም ደግሞ ሰውየው ሀዘን ላይ በጣም ባዘነበት ወቅት ላይ በቃ የሆነ ውሳኔ እንዲወስን ያረጋታል። ወይም በጣም በተናደደበት ጊዜ ላይ ወይም በጣም የሆነን ሰው በጠላበት ሰዓት ላይ ወይ በመሳሰሉት ስለዚህ ወይም በጣም በተደሰተበት ሰዓት ላይ ስለዚህ ኢሞሽናል የሆኑ ነገሮች በአጠቃላይ እንትንን ጨምረው የማስተንተን የማሰብ ምክንያቱም አላህ ምን ይላል? ለሁም ቁሉቡን ላ يفقهون بها በሌላ አያት ላይ ላ يعقلون بها ይላል። ስለዚህ የማዕቀል ነገር ወይም ኮንትሮል የማድረግ ነገር የማሰብ የማስተንተን የማሳሰሉት ስራዎችን በሙሉ ለማን ነው የሰጠው? አላህ Subhanahu Wa Ta'ala ልብ ለሚለው ነው የሰጠው። ስለዚህ በእስላም አንደርስታንዲንግ ይሄ ነው። ሌላው አሁን ምናልባት በደንብ ብታነብ ጥሩ ይመስለኛል። ሪሰንትሊ ወይም በቅርብ ጊዜ የወጡ ነገሮች እንዳሉ አይቻለሁ ነኝ። የአይምሮ ነገርና የልብን በተመለከተ ሳይንሱ ራሱ ማለት ነው ሳይንሱ ራሱ ሞር ወደ እስላሙ አስተሳሰብ የመጣበት ሁኔታዎች እንዳሉ ከአንዳንድ እንትኖች አይቻለሁኝ የሆኑ ጽሁፎችም አይቻለሁኝ። እና ሞር ትንሽ ብናነብ ጥሩ ነው። እንደውም ራስ ይዘህ ልብትመጣ ደስ ይለኛል። በዚህ ጉዳይ ላይ አንብበህ በሚቀጥለው ጊዜ ከዚህ ጋር በተያዘ አሁን የመጡ አዳዲስ ሀሳቦች አሉ እነሱ ሳይንቲስቶቹ ያሏቸውን ነገሮች ብታመጣልን ደስ ይለኛል። ኖሮን ጀዛከላሁ ኡመር እኔ በበኩሌ ኢንሻአላህ ጨርሻለሁኝ። ስለ ንያ ጉዳይ በተመለከተ አንዳንድ እንዲሁ ትንሽ የተራረፉ ናቸው ግን ግዴታ ናቸው የሚሉ ሐሳቦች ካሉኝ ኢንሻአላህ በሚቀጥለው እንደመዝጊ አደርጋቸውና በሚቀጥለው ጊዜ አላህ ካለና ምን ገናኝ ከሆነ የምንነጋገረው ስለ ሂጅራ ይሆናል። ራሳችን ሂጅራ ነው በቃ
سدت مالت من مالتنا الله الى ودع الله انه ولا رسول هجره ارجو بلا النبي صلى الله عليه وسلم قديتا انا وي هجره ما رج قديتا كهونس ما لاي نو قديتا مي هوناو اسكاون درس نو وي قديتاو ويس بفيت بقى صحابوچ ود حبشه تسدوال كذا وجي ود مدينه تسدوال سلازي بنسو اكتمه وي هجره نجر يمساسلوت يميلو نجروش سلا هجره باتقالا يهونو بتام وساني يهونو انيان بتام يداسسونا اهونم አሁንም ድረስ እዚህ ዋገር ሆኖ ሰውየው አንዳንዱ ሂጅራ ግዴታም ይሆንበት ሰው ሊኖር ይችላል ተወያይተን ከዚህ ምን አሰደደው ሰው ሊኖር ይችላል እንደገና አይ ደግሞ ጥሩ ሁኔታ ላይ ነው ያለው ስለዚህ እዚሁ በዚሁ ስደት ቀጥል ምን ሊሆን ሊኖር ይችላል የመሳሰሉ ተወያይተን ለናወራበት የሚገባ የራሳችን ኢሹ የሆነ በጣም ወሳኝ ነገር ነውና አላህ ካለ ኢንሻአላህ ተገናኝተን እዛ ላይ እናወራለን ግን ለአሁን በንያ ጉዳይ ላይ በጣም ወሳኝ ናቸው የሚባሉትን ለማለት ሞክሬያለሁ ካለፈው ጊዜ ጀምሮ አላህ በሰማነው በመንናገረው የምንሰራ ሰዎች ያድርገን ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወሰህቢሂ ወሰለም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ